መንፈሳዊ ስጦታ ለምን ያስፈልገናል እግዚአብሔር እኔና እናንተን ወይም የሰውን ልጆች የወሰነን ዲዛይን ያደረገን ከእርሱ በምናገኘው መንፈሳዊ ስጦታ ከእርሱ ጋር ህብረት እንዲኖረን ከእርሱ ጋር ደግሞ እንድንሰራ ነው ያለ መንፈሳዊ ስጦታ እግዚአብሔር ከኛ የሚጠብቅብንን የቤት ስራም መስራት አንችልም ያለ መንፈሳዊ ስጦታ መካፈል መበርታት መጠንከር መታነጽ መመስረት መቆም መጽናት የሚባለው ነገር ደካማውም በእግዚአብሔር የጸጋ ስጦታ ብርቱ መሆን ይችላል የማያቀው በእግዚአብሔር የጸጋ ስጦታ ስጦታ መሆን ይችላል የማያስተውለው በእግዚአብሔር የጸጋ ስጦታ አስተዋይ መሆን ይችላል መካፈል ስንል ከአንዱ ጎሎ ተቀንሶ ለሌላው የሚሰጥ አይደለም ምክንያቱም መለኮታዊ ነው መለኮታዊ ነገር አይቀነስ ሌሉያ ሃሌሉያ ፋዘር እናመሰግንለን እናከብረሃለን ሃሌሉያ እጆቻችን እናንሳ በሕያው አምላክ በእግዚአብሔር ፊት ሃሌሉያ መገኘቱ በመካከላችን አለ ክብሩ በመካከላችን አለ ሃሌሉያ ፋዘር እናመሰግንለን እናከብረሃለን አምላካችን ከእግዚአብሔር የምንጸናበትን የምናፈራበትን ውጤታማ የምንሆንበትን ድል የምንነሳበትን ጸጋ የምንካፈልበት ቀን ነው ስለዚህ በዚህ የጸሎት ሰዓት አንድ ነገር እናደርጋለን የእግዚአብሔርን ቃል አነብና ሁላችን ያን ካደረግን ባዷችን አንወጣም ፊቱን አይተን ጸጋውን ተካፍለን እንወጣለን እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በሥጋው በኩል እንድንገባ ድፍረት ስላለን በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ህሊና ለመንጻት ልባችን ተረጭተን ሰውነታችን በጥሩ ታጥበን በተረዳንበት እምነት በቅድ ልብ እንቅረብ የተስፋን ቃል የሰጠው የታመነ ነውና ስለዚህ አንድ ነገር እናደርጋለን ህሊናችን ከክፉ ነገር እንዲነጻ ከክፉ ህሊና ለመንጻት ልባችንን በኢየሱስ ደም እንረጫለን ዳዊት ምናለ በይሶ ፍርጨኝ እነጻለሁ ከበረዶም ይልቅ ነጭ ሆናለሁ አለ ዛሬ በደም እነጻ እነጻለሁ ከበረዶም ይልቅ ነጭ ሆናለሁ ብለን ልንጠይቀው ይገባል ለመቀበል መንገዱ ይሄ ነው ከዛ ደግሞ በቅን ልብ እንቅረብ ይላል ስለዚህ ክፋትን ተንኮልን ቂምን ጥላቻን ሁሉ አሁን አራግፈን ቅን በሆነ ልብ ወደ እግዚአብሔር እንቀርባለን ስሜታችን ብቻ ተነክቶ ላለመሄድ እውነተኛ መንፈሳዊ ጸጋን ተካፍለን ለመመለስ የሚያስፈልገን በኢየሱስ ክርስቶስ ደም ልባችን መረጨት እና በቅን ልብ ደግሞ መቅረብ ነው ስለዚህ ለሁላችሁ ትንሽ ደቂቃ አሰጣለሁ እኔ አልምራችሁ ራሳችሁ ራሳችሁ ምክንያቱም የእኔ መናገር አይደለም እግዚአብሔር የሚሰማው የእናንተን የልብ ጩኸት ነው ስለዚህ በዚህ ማለዳ እንደተለመደው አድርገንና እንደተለመደው ሆነን መውጣት የለብንም ይሄን ሚዲያ ያያችሁ ያላችሁ ባላችሁበት ስፍራ ጌታ ይገናኛቸዋል ክብሩ ያገኛቸዋል በየትም ስፍራ ውስጥ በየትም ሁኔታ ውስጥ ብትሆኑ ዛሬ መንፈስ ቅዱስ ይገናኛቸዋል ግን አንድ ነገር ማድረግ አለብን ልባችንን በኢየሱስ ደም መረጨት አለብን በቀንም ልብ ወደ እግዚአብሔር መቅረብ አለብን እነዚህ ሁለት ነገሮች ከእግዚአብሔር ቀርበን ባዶ እጃችን እንዳንሄድ ይረዱናል ትቢትን ጥለን እኔነትን ጥለን ትሁት በሆነ ልብ በተሰበረ ልብ እና በኢየሱስ ደም በተረጨ ልብ እንቅረብ እርጨኝ እነጻለሁ ከበረዶም ይልቅ ነጭ ይሆናለሁ እግዚአብሔር ጸጋውን የመንፈሱን ስጦታ የሚያካፍለው በደም ለተቀደሰ ሰው ነው በደም ለነጻ ሰው ነው ቀጠሮ ያስፈልገው በዚህ ሰዓት መንጻት ይቻላል በዚህ ሰዓት መቀደስ ይቻላል እንቀደስበት ዘንድ እግዚአብሔር ያቀረበልን ቅዱስ ደም ስላለ ስለዚህ ሁላችንም በተሰጠን ዘመን በከንቱ እንዳናልፍ የሚረዳን የእግዚአብሔር ጸጋ ወደ ሕይወታችን እንዲመጣ መንፈስ ቅዱስ ዛሬ በተለየ ሁኔታ እንደ ትናንትናው ከተነካን እንደ ትናንትናው ነው የምንኖረው ነገር ግን ወደ አዲስ ምዕራፍ የሚያሻግረን አዲስ የሆነ መነካት ነው አዲስ የሆነ የጸጋ መካፈል ነው አዲስ የሆነ መረዳት ነው አዲስ ጥበብ አዲስ ኃይል አዲስ ክብር ሲገናኘን ነው ስለዚህ ጌታን እንጠይቀዋለን ሁላችን ሃሌሉያ መንፈስ ቅዱስ መሰግናል። በጌታ በኢየሱስ ክርስቶስ ደም መረጨት እንዲሆን እጸልያለሁ ማንም ሰው ለጸጋህ የማይበቃ ሆኖ እንዳይገኝ በልጅ በኢየሱስ ደም የተረጨ ይሆን ለስጦታህ የማይበቃ ሆኖ እንዳይገኝ በኢየሱስ ክርስቶስ ደም የተረጨ ይሆን ለመገኘት የማይበቃ ሆኖ እንዳይገኝ በኢየሱስ ክርስቶስ ደም የተረጨ አንድ በታች አእምሯችን ልባችን ሰውነታችን በኢየሱስ ክርስቶስ ደም የታጠበዩ በኢየሱስ ደም የታጠበ የኢየሱስ ደም በእግዚአብሔር ፊት እንድንቀርብ ብቃትን ይሰጠናል የእግዚአብሔርን ጸጋ እንድንካፈል ይቀድሰናል ስለዚህ በደምህ ቀድሰኝ እንበለው የልጁ የኢየሱስ ክርስቶስ ደም ከኀጢአት ሁሉ ያነጻል አንጻይን ከኀጢአት ከመተላለፍ ከድካሜ ሁሉ አንጻይ በሰውነታችን ድካም አለብን የማናቀውም የምናቀውም በሐሳባችን እንደክማለን በፍላጎታችን እንደክማለን በድርጊት እንደክማለን ነገር ግን የኢየሱስ ክርስቶስ ደም ከማንኛውም ኃጢአት ያነጻል ስለዚህ ጌታ ሆይ ካንተ አንዳች ነገር በራሴ መቀበል የምችልበት ብቃት የለኝም አውቄም ሳላውቅም ፈቃድህን በተላለፍኩት ነገር ሁሉ በደምህ አንፃኝ በደምህ ቀድሰኝ እርጨኝ ይነጻ አለሁ እናመሰግንሃለን የእግዚአብሔር ልጅ ኢየሱስ ክርስቶስ ሊቀ ካህናችን ስላጠብከን ስለቀደስከን ወደ እግዚአብሔር የምንቀርብበትን ንጹህ ህሊና ስለሰጠህን እናመሰግንሃለን ክብር ለአንተ ይሁን መንፈስ ቅዱስ ሰውነታችን ልባችን አንደበታችን ሁሉ ላአንተ አሳልፈን ሰጠን በዚህ ጉባኤ በዚህ ግቢ ኃይልና ክብርህ ይመላለስ ሳይነካ ሳይዳሰስ ጸጋን ሳይካፈል የሚወጣ ሰው አይኖር በጌታ በኢየሱስ ስም ስለ መልካሙን ነገር የሚናገረውን ልጅህን የኢየሱስ ክርስቶስን ደም ጠርተናል መልካም ነገሮች ሁሉ ዛሬ ማለዳ እየተለቀቁ ይሆኑ እናመሰግንሃለን በጌታ በኢየሱስ ስም አሜን ሀሌሉያ ክብር ለጌታ ይሁን ሀሌሉያ ሁላችሁንም እንኳን ደህና መጣችሁ ብያለሁ ዛሬ በተለይ ደግሞ ለመጀመሪያ ጊዜ ወደዚህ ጉባኤ መጣችሁ ለመጀመሪያ ጊዜ ሴምቲቪን እያያችሁ ያላችሁ ሁላችሁም ወደዚህ ወደ እግዚአብሔር የክብር አደባባይ እንኳን በሰላም መጣችሁ እግዚአብሔር በዚህ አደባባይ ውርደትን በክብር ይቀይራል በዚህ ተራራ እግዚአብሔር ደግሞ ክብርን አዘጋጅቷል ጌታ ስሙ ይባረክ ሀዘን በደስታ ይለወጣል የብዙዎች እንባት አብሷል የብዙዎች ስብራ ተጠግኗል የብዙዎች ህይወት ተለውጧል ዛሬም የእናንተ ተራ ነው ጌታ ስሙ ይባረክ ስለዚህ ሁላችሁንም እንኳን ደህና መጣችሁ ብያለሁ እዛኛው ያለው አዳራሽ አይታየኝም ያው ሌላ ጊዜ እንግዲህ ይታየኛል እዚህ አላችሁ እዛ ያላችሁ ዛሬ ለመጀመሪያ ጊዜ የመጣችሁ እጃችሁን ባይ ደስ ይለኛል በዚህ የሁድ አምልኮ እኛ ጋር ለማምለክ ዛሬ መጀመሪያችሁ የሆነ እጃችሁን ከፍ አድርጋችሁ ብታሳዩን እግዚአብሔር ይባርካችሁ እንኳን ለና መጣችሁ ብለናችሁ አሉላችሁ ተቀመጡ እግዚአብሔር ይባርካችሁ ሀሌሉያ አርብ እና ዛሬ እሁድ በመንፈስ ቅዱስ ፈቃድ ያለን ፕሮግራም መንፈሳዊ ነገር መካፈል ወይም የኢምፓርቴሽን ፕሮግራም ነው መንፈሳዊ ነገር መካፈል ጌታ ስሙ ይባረክ አርብ በጣም ድንቅ ጊዜ ነበረን ሰዎች አጥንታቸው ሰውነታቸው የመጣውን የእግዚአብሔርን ጸጋ መቋቋም አልቻለም ነበር እጅ መጫንም አያስፈልግም ነበረ እና ዛሬም ደግሞ እንግዲህ እግዚአብሔር እንደወደደና እንደፈቀደ በመካከላችን መልካምነቱ ይገለጣል እግዚአብሔር ስሙ ይባረክ ርሴ የእግዚአብሔርን ቃል መጀመሪያ እንካፈላለን መንፈሳዊ ነገር መካፈል ነው አማረኛው ቀዝቀዝ ያደርገዋል መንፈሳዊ ነገር ሲባል ወይም ጸጋን መካፈልም የተለመደ ቃል ስለሆነ ነው መጽሐፍ ቅዱስ ላይ ዛሬ በምናየው አውድ ጸጋ ጸጋ ተብሎ የተቀመጠው መንፈሳዊ ነገር የሚል ትርጉም ስላለው እኔ መንፈሳዊ ነገር ብዬ እናገራለሁ ጸጋ ያሉበት ምክንያት መንፈሳዊ ነገር የተሰጠን በጸጋ ስለሆነ ነው ያለ ስራ እና ያሟላ ነው ማሟያ ሳይኖር የከፈልነው ክፍያ ሳይኖር እግዚአብሔር በቸርነቱ እና ልጁ ኢየሱስ ክርስቶስ ለእኛ ሰርቶ በጨረሰው ስራ አማካኝነት ለእኛ እንዲሁ በነፃ የተሰጠን ስለሆነ የጸጋ ስጦታ ብለውታል መንፈሳዊ ስጦታ የሚባለውን ወይም ደግሞ መንፈሳዊ ነገር የሚባለውን ማለት ነው መንፈሳዊ ነገር ለእኛ ሲሰጥ ሰዎች የጸጋ ስጦታ ብለውታል ስለዚህ ሁለቱንም እያቀያየርን እንመለከታለን መንፈሳዊ ስጦታ ለምንድን ነው የሚያስፈልገን መንፈሳዊ ስጦታ ለምን ያስፈልገናል ብንል በመጀመሪያ ደረጃ እግዚአብሔር እኔና እናንተን ወይም የሰው ልጆች የወሰነን ዲዛይን ያደረገን ከእርሱ በምናገኘው መንፈሳዊ ስጦታ ከእርሱ ጋር ህብረት እንዲኖረን ከእርሱ ጋር ደግሞ እንድንሰራ ነው ከእሱ ጋር መስራት እንድንችል ከእሱም ጋር ህብረት ማድረግ እንድንችል ተደርገን ነው የተቀረጽ ነው የተሰራ ነው ስለዚህ ያለመንፈሳዊ ስጦታ ከእግዚአብሔር ጋር እውነተኛ የሆነ ህብረት ማድረግም አንችልም አቅሙ የለንም ያለመንፈሳዊ ስጦታ እግዚአብሔር ከኛ የሚጠብቅብንን የቤት ስራም መስራት አንችልም ባለፉት ጊዜያቶች ስለ ጥሪ በሰፊው ተነጋግረናል ጥሪ እግዚአብሔር ዓለም ሳይፈጠር አስቀድሞ ወዳዘጋጀልን ከእርሱ ጋር ህብረትና ከእሱ ጋር መስራት የተደረገ ግብዣ ነው ብለናል ስለዚህ ከእሱ ጋር ለመስራትም ከእሱ ጋር ህብረት ለማድረግም ደግሞ በእኛ ተፈጥሯዊ ማንነት አቅሙ የለንም እግዚአብሔር የሰጠንን የቤት ስራ ለመስራትም ሆነ አምላክ ከሆነው መለኮት ከሆነው ከእግዚአብሔር ጋር የጠለቀና እውነተኛ ህብረት ለማድረግ ተፈጥሯዊ ብቃትና አቅም የለንም ስለዚህ መንፈሳዊ ማለትም ልዕለ ተፈጥሯዊ የሆነ ብቃት ይጠይቀናል ማለት ነው እያንዳንዱ ከእግዚአብሔር የመጣ የቤት ስራ ወይ ራእይ የምንለው ተልኮ የምንለው አንድ ሰው እውነተኛ የሆነ ከእግዚአብሔር የተሰጠው ራእይ ካለ በራሱ ተፈጥሯዊ ችሎታ ሊያደርገው አይችልም መገንዘብም አይችልም ማድረግም አይችልም መፈጸምም አይችልም እግዚአብሔር ለአንድ ሰው ራእይን ሲሰጠው ወይም ደግሞ ጥሪን ሲሰጠው ወይም ስራን ሲሰጠው ታሳቢ አድርጎ የሚሰጠው ያ ሰው ከእግዚአብሔር የሚቀበለውን መንፈሳዊ ስጦታ ነው ለምሳሌ አንድ ሚኒስተር መስሪያ ቤት ውስጥ ብትሆኑ ግብርና ሚኒስተር ውስጥ ብትሆኑ ወይም ደግሞ የመንገዶች ባለስልጣን ውስጥ ብትሆኑ አንድ መንገድ 20 ኪሎ ሜትር መንገድ ታሰራለህ ብሎ የሾማችሁ ሰው ቢነግራችሁ ለዛ 20 ኪሎ የሚሆን የግል ገንዘብ አይኖራችሁም ብዙ ቢሊየን ብር ይጠይቃል ያን ስራ ስሩ የሚላችሁ ያ መስሪያ ቤት ከቤታችሁ ካለው አስቤዛ መንገድ እንደምትሰሩ አስቡ አይደለም የሚኒስትር መስሪያ ቤቱን የገንዘብ አቅም አገናዝበው ነው እግዚአብሔር አምላክም ደግሞ የሰጠን የቤት ስራ የራሱን አቅምና የራሱን ብቃት ያገናዘበ ነው ስለዚህ ከእግዚአብሔር የማይቀበሉ ሰዎች የእግዚአብሔርን ስራ መስራት አይችሉም እግዚአብሔር የእርሱ ወዳጅ እንድንሆን ከእርሱ ጋር እንድናወራ ከእርሱ ጋር እንድንግባባ ከእርሱ ጋር ጓደኛ እንድንሆን አስቦ በመልኩና በምሳሌው ፈጥሮናል ግን ከዚህ ከደምና ከስጋ ፈቃድ በተወለደው ከአቶ ከሌና ኮይዘሪት ከወይዘሮ እከሌ በተወለደው ተፈጥሮዊ ማንነታችን ከተፈጥሮ እጅግ በላይ የሆነና ሩቅ የሆነውን አምላክ ማወቅም መገናኘትም መረዳትም ስሜቱን መረዳት ፍላጎቱን መረዳት ፈቃዱን መረዳት አንችልም ስለዚህ የግድ የሱ የሆነ ነገር እኛ ውስጥ መኖር አለበት ለዚህ ነው መጽሐፍ ቅዱስ አንተ በምትሰጠን ብርሃን ያንተን ብርሃን እናያለን የሚለው እግዚአብሔር በሚሰጠን ነገር ካልሆነ ከእግዚአብሔር ጋር ህብረት ሊኖረን አይችልም ከእግዚአብሔር እነዚህ ሁለቱ ነገሮች ለማድረግም ህብረት ለማድረግም ለመስራትም የሚያስፈልጉን ነገሮች ግን የእኛ እንዲሆኑ እግዚአብሔር ዓለም ሳይፈጠር አስቀድሞ የወሰነው በልጁ በኢየሱስ ክርስቶስ ሥራ ነው ለዚህ ነው መጽሐፍ ቅዱስ በልጁ በኢየሱስ ክርስቶስ ስራ ልጆቹ ልንሆን አስቀድሞ ወሰነን የሚለው እንዴት ነው ልጆቹ የሆነው የሱን ህይወት በመቀበል ነው የሱን ህይወት ካልተቀበልን በሰው ህይወት የእግዚአብሔር ልጅ መሆን አይቻልም የእግዚአብሔር ልጅ ነኝ የሚል ሰው ሁሉ አንድ ነገር እየተናገረ ነው የእግዚአብሔር ህይወት በእኔ ውስጥ አለ ማለቱ ነው ያ የእግዚአብሔር ህይወት ደግሞ በሱ ውስጥ እንዲኖር እግዚአብሔር አስቀድሞ የወሰነው በልጁ በኢየሱስ ክርስቶስ ስራ ነው ልጁ ኢየሱስ ክርስቶስ በሰራው ስራ የእግዚአብሔር የሆነው ህይወት የኔ እንዲሆን ተደርጓል የእግዚአብሔር የሆነው ጥበብ የኔ እንዲሆን ተደርጓል የእግዚአብሔር የሆነው ኃይል የኔ እንዲሆን ተደርጓል የእግዚአብሔር የሆነው ቅድስና የኔ እንዲሆን ተደርጓል የእግዚአብሔር የሆነው ፍቅር የኔ እንዲሆን ተደርጓል ስለዚህ የእግዚአብሔር ህይወት አለኝ የእግዚአብሔር ፍቅር አለኝ የእግዚአብሔር ቅድስና አለኝ የእግዚአብሔር ኃይል አለኝ መቼ በልጁ በኢየሱስ ክርስቶስ ስራ ሳምንና ከእግዚአብሔር መቀበል ስችል ማለት ነው ክብር ለጌታ ይሁን የጸጋ ስጦታ የሚባልበት ስጦታ አንድ ለብቻው ሰዱና የጸጋ የተባለበት ምክንያት ያለ ስራ በነፃ ለእኛ የመጣ ማለት ነው ስለዚህ ህይወትም የጸጋ ስጦታ ነው የእግዚአብሔር የጸጋ ስጦታ ግን የዘላለም ህይወት ነው ይላል መጽሐፍ ቅዱስ ስለዚህ የጸጋ ስጦታ ሲባል መተንበይ ብቻ አድርገን ማሰብ የለብንም የጸጋ ስጦታ ሲባል መናፍስትን መለየት ብቻ አድርገን ማሰብ የለብንም የጸጋ ስጦታ ማለት ያለኛ ስራ በልጁ በኢየሱስ ክርስቶስ ስራ ለእኛ የተደረገ ወይም ለእኛ የተሰጠ የእግዚአብሔር የነበረ ማንኛውም ነገር ማለት ነው የእግዚአብሔር የሆነ ነገር በጸጋ የሰው ልጅ እንዲሆን የሰው ልጅ እንዲሆን ማለትም ለሰው ልጆች እንዲሆን እግዚአብሔር አስቀድሞ መንገድ አዘጋጅቷል ለምን ይሄን መንገድ አዘጋጀ እግዚአብሔር ሰውን እጅግ ስለወደደ እጅግ እግዚአብሔር ሰውን ስለወደደ እግዚአብሔር ሰውን ለምን ወደደው በራሱ ምርጫ እኛ ተፈጥሮ የተገኘን ሰው ነው ምን ወደው እግዚአብሔር ግን ፈጥሮ ነው የወደደን ወይም የሚወደውን ነው የፈጠረው ቀላሉ ንግግር እሱ ነው እግዚአብሔር የሚወደውን አይነት ሰው እናንተ አቅሙ ቢኖራችሁ እድሉም ቢኖራችሁ በቤታችሁ እንዲያው የመፍጠር ችሎታ ቢኖራችሁ ምን አይነት አበባ ነው መፍጠር የምትፈልጉት ከዛ የምትፈልጉትን አይነት አበባ እስከ ዛሬ የታችሁት ማታውቁትን አእምሯችሁ ችሎታ ካለው አስቦ መፍጠር ከቻላችሁ ደግሞ ፈጥራችሁ ግቢያችሁ ውስጥ እንዲኖር ማድረግ ትችላላችሁ ስለዚህ ያ ግቢያችሁ ውስጥ ያለው አበባ የመገኘቱ ምክንያት የእናንተ መውደድ ነው እንዲህ አይነት አበባ እንዲኖረኝ ፈለግኩኝ ወደድኩኝ ብላችሁ የምትወዱትን እና የምትፈልጉትን አይነት ፈጠራችሁት ማለት ነው እግዚአብሔር ሰውን በመውደድ ነው የፈጠረው የሚወደውን አይነት የሚፈልገውን አይነት ፍጡር ነው እግዚአብሔር ለራሱ የፈጠረው ጌታ ስሙ ይባረግ ነገር ግን ሰው ከተፈጠረ ፍጡር ነው የተፈጠረው የአምላክ ወዳጅ ሊሆን ነው የአምላክ የቅርብ ወዳጅ ለመሆን ተፈጥረሃል ተባባሉ እርስ በርሳችሁ እግዚአብሔርን ለመውደድ እና በእግዚአብሔር ለመወደድ ተፈጥረሃል በሉት አሌሉያ እግዚአብሔርን ከመውደድ እና በእግዚአብሔር ከመወደድ ውጭ የሆነውን ነገር ነው እግዚአብሔር ጣዖት የሚለው ማይፈልገው በእግዚአብሔር ፍቅርና በኛ ፍቅር መካከል እግዚአብሔር ሌላ ፍቅር እንዲገባ አይፈልግም። መውደዳችን በፍጹም እንዲሆን ይፈልጋል ገንዘብ ቤተሰብ ልጅ ባል ሳይቀር በእግዚአብሔር እና በእኛ ፍቅር መሀል እንዲገባ እግዚአብሔር አይፈልግም ሚስማማ ሰዋለ ለማስወጣት እንደዛ ባላችሁንም ቢሆን ልጃችሁንም ቢሆን ልጃችሁን ታስወጣላችሁ አያንገበግባችሁም አያቃጥላችሁም እንቅልፍ አይነሳችሁም በእግዚአብሔር ፈቃድና በእኛ መካከል የሚገባ የእግዚአብሔርን ፈቃድ እንዲሸረሽር የሚያደርግ ማንኛውም ፍቅር ጣወት ነው እግዚአብሔር በፍጹም ልባችን እንድንወደው ነው የፈለገው እየሰማችሁኝ ነው ግን ጀሯችሁ ነካ ነካ በደንብ ስሙኝ ምክንያቱም አይ ነ የምትሉት አውቀዋለሁ ነው የምትሉት ያው ብዙ ጊዜ መጽሐፍ ቅዱስ መቸም የስንት ሺህ ዓመት ቆይቷል የተደጋገመ ነው ሰው እግዚአብሔር እንድንኖረው የፈለገውን ህይወት ሁሉ የሚደጋግመዋለ እንድናደርገው የፈለገውን ነገር ማድረግም መኖር የምንችለው ከእርሱ በመጣ ነገር ነው ከእርሱ ደግሞ የሚመጣው በጸጋና በጸጋ ብቻ ነው አፋችን አሜን ይላልኩም ችግሩ ልባችንም አብሮ አሜን አለ ነው ደግሞ ይሄ የምስራች ነው ለደካማው ምንድን ነው የምስራች ነው አቅም ለሌለው የምስራች ነው በጸጋ ነው የሚባለው ጸጋ በርቅት ይጠይቃል ለምን ሁላችን እኩል ስለሚያደረግ ማለት ነው ቅናት ምቀኝነት ምናምን ሁሉ የጸጋ ተቃራኒዎች ናቸው በጸጋ የሚያምን ሰው አይቀናም ባህሪው ጸጋ ለሁሉ በነፃ የተሰጠ ስለሆነ መቀናት ስጀምሩ ከሌላው ሰው ብልጫ ለማግኘት መታገል ትጀምራላችሁ በጸጋ መሆኑ ካልገባችሁ መብለጥ ነው የምትፈልጉት ወደ እግዚአብሔር ራሱ ስትቀርቡ ከፓስተር አረጋ ወይም ከፓስተር ቁሜ በተሻለ መቅረብ እፈልጋለሁ ለእግዚአብሔር እግዚአብሔር በተሻለ አይን አይቶኝ የተሻለ ስጦታ እንዲሰጠኝ ማለት ነው ከዛ ሳገኝ ደግሞ ፕራይድ አደርጋለሁ ምክንያቱም እኔ ሄን ያገኘውት ከፓስተር የተሻለ ነገር ያረኩት ስላለ ነው የጸጋ ስጡ ለዛ ነው ለቱታን እግዚአብሔር ምን ይሰጣል ይላል ጸጋ ይሰጣል ሁሌ የምናወራው እኔ ምስኪን መሆን አልፈልግም ድሃ መሆን አልፈልግም በሞገስ እንደ ጋሻ ከለልከን ይላል መጽሐፍ ቅዱስ እግዚአብሔር በሞገስ እንዲጠብቀኝ እንፈልጋለሁ እንዲከልለኝ እንፈልጋለሁ ይከልላችሁ በጌታ በኢየሱስ ሞገስ የሚለው መጽሐፍ ቅዱስ ላይ በአዲስ ኪዳን በጸጋ ማለት ነው እና በምረቱና በቸርነቱ ምን የሚል ይሽላል የሚከልል ይችላል ማን ነው በእግዚአብሔር ቸርነትና ምረት መከለል የሚፈልግ ሰው ሪል እንፈልጋለን ለዛ ግን መንገዱ ምንድን ነው የጸጋን ስጦታ መረዳት ነው ማለት እግዚአብሔር በነፃ የሚሰጥ አምላክ እንደሆነ በስራ እንደማይሰጥ ከተረዳን እግዚአብሔር በሞገስ ይከልለናል በምረቱና በቸርነቱ ይጋርደናል ወይም ክራውን ያደርገናል ይሾመናል ያስነሳናል ያበለጽገናል ያበረታናል ጌታ ስሙ ይባረክ አሜን ነው ስለዚህ አንዳችን ከአንዳችን አንወዳደር ምክንያቱም በጸጋ ስለሆነ ማለት ይልቁን አንዳችን ከአንዳችን ራሳችን ዝቅ እናደርጋለን ለምን ብትሉ እግዚአብሔር ለትሑታን ምን ይሰጣልና ፀጋ ይሰጣልና ለማኩረፍ ለመናደድ ለመበሳጨት ደረታችንንም እስኪ ያሳየዋለሁ እኔ ማን እንደሆንኩ ለማለት ብዙ ምክንያት ሊኖረን ይችላል ግን እነዛ ሁሉ ምክንያቶች በእግዚአብሔር ፊት ተቀባይነት የላቸውም እኛ ምክንያት ብለን በንትና ላይ ኮ እንዲህ ማስበው እንዲህ ስለሆነ ነው እንደዚህ የያስኩት ነገር እንዲህ ስለደረሰብኝ ነው እንዲህ ከሁኝ የምመላለሰው እንዲህ ለማድረግ ነው እሱ ሁሉ ነገር ተቀባይነት የሌለው ምክንያት ነው ስለዚህ ያለምንም ምክንያት በኃይለኛው በእግዚአብሔር ስር ራሳችንን ምን ማድረግ አለብን ማዋረድ አለብን ምን ማለት ነው ራስን ማዋረድ ክብር ዝና ብልጽግና ስልጣን ኃይል ህይወት ጥበቃ ረዴት ሁሉ ነገር ምንጩ እግዚአብሔር ብቻ እንደሆነ መረዳት ማለት ነው ራስን ማዋረድ ማለት እሱ ማለት ነው በእኛ ውስጥ ላለ ከእኛ ጋር ላለ በዚህ ዘመን ብዙ ጊዜ እንደምለው አንድ ቀን ግን በሰፊው እናገረዋለሁኝ በደንብ አደራጅቼ ማፍረስ ስለሚገባን በእግዚአብሔር እውቀት ላይ የሚነሳውን የሰውን እውቀት ማፍረስ ያስፈልጋል እና በዚህ ዘመን እኔ አያም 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 ይሄ ማለት ይሄ አያም ወደ ላይ የሚያወጣ አያም ሳይሆን ወደ ሲኦል የሚያወርድ አያም ነው እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣው ጌታ ኢየሱስ ለእኛ እኔ ሆኖናል ለእኛ ምን ሆኖናል እኔ ሆኖናል እኛን እኔ ማለት ከጀመርን ወደ ላይ ሳይሆንን ወደ ታች ነው የምንወርደው ወደ ላይ አያወጣም ፒራሚድ አላቸው አደል እነዛ ሰዎች ያ ፒራሚድ እንዴት ነው የሚያመለክተው የሚያሳየኝ እንደዚህ ነው አይደለም ወደ ታች መውረጃ ነው ወደ ያላቸው ኮከቡን አይታችሁት ከሆነ አንድ ወደ ላይ አለ በላይ እንዳለው ማለት ነው እኛ በታች እንሆናለን ነው ሌላው ደግሞ የተገለበጠ ነው ያለው ሶ ኮከብ የሚባለው የዛኛው ኮከብ ምንድነው ብትሉ አንድ ፒራሚድ ወደ ላይ ና አንድ ፒራሚድ ወደ ታች ነው እንጂ የደቪድ ስታር አይነት አይደለም በደንብ ማየት ትችላላቸው የዳዊት ኮከብ የሚባለው ሌላ ነው ቅርጽ ይሄኛው ሌላ ነው የሁለት ፒራሚዶች ውጤት ነው ይሄኛው ወደ ላይ አንሄድም ወደ ታች እንወርዳለን ማለት ነው እንዴት ነው የምንወርደው እኔ እኔ መስታወት እያየህ እኔ በል መስታወት እያያችሁ እኔ ስትሉ ወደት ነው የምትወርዱት ወደ ታች ወደ ታች ወደታች የዛ እኔ ራስ ሄድ ማነው ብትሉ ዲያብሎስ ነው ፕሮሚሱ ደግሞ አበለጸጋሃለሁ አከናውናሃለሁ ይሄን ምድር ትወርሳለ ወድቀ ብትሰግድልኝ እንደማለት ነው ከዚህ በዚህ ዘመን እየተረጨ ካለው ከዚህ ክፉ እንግዳ ነገር ራሳችሁን ጆራችሁ መጠበቅ አለባቸሁ አትስሟቸው አትስሟቸው እነሱን ኢስዲመኒክ ጥሩ የሚመስል ነገር ነው የምሰሙት ግን አጋንንታዊ ነው ምንጩ ከላይ ስላልሆነ ክርስቶስን ራስ የማያደርግ ሁሉ ምንጩ ከላይ አይደለም ሁሉን ወራሽ ያደረገው ማንን ነው ክርስቶስ ነው እኛ ከሄሮች ነን አብረን ወራሾች ነን ክርስቶስን ወጥ አድርጎ ለብቻ አድርጎ ብልጽግናን ትወርሳለህ፣ ጤንነትን ትወርሳለ ከፍታን ትወርሳለ የሚላችሁ ሁሉ ምንጩ ላይ ሳይሆን ታች ነው በልጁ በኢየሱስ ክርስቶስ ስራ ነው የሚለው እንድንሆን አስቀድሞ ምን አለን ወሰነ በማን ስራ ያ የልጁ የኢየሱስ ክርስቶስ ስራ ምንድን ነው ብትሉ የመስቀል ስራ ነው ስለዚህ የመስቀሉን ስራ ያስወገደ ገለል ያደረገ የመበልጸግ የመሳካት የመከናወን የእግዚአብሔር ቤት አደባባይ ላይም ቢሆን ማለት ነው ተስፋ ሁሉ የማይፈጸም ተስፋ ነው ቢፈጸምም የሚፈጸመው ወደታች ነው እግዚአብሔር አለም ሳይፈጠር አስቀድሞ የወሰነው ጤንነታችንንም ሰላማችንንም ክብራችንንም ከፍታችንንም በልጁ በኢየሱስ ክርስቶስ ስራ ነው እስኪ በሉ በልጁ በኢየሱስ ክርስቶስ ስራ ነው በሉ እስኪ እንድሆነው የሚያስፈልገውን ነገር ሁሉ በሉ እስኪ እንዳደርገው የሚያስፈልገኝን ነገር ሁሉ እንዲኖረኝ እግዚአብሔር የፈለገውን ነገር ሁሉ የወሰነው በሉ በልጁ በኢየሱስ ክርስቶስ ስራ ብቻ ነው የኢየሱስ ያልሆነ በሉ ከኔ ጋራ የእኔ ሊሆን አይችልም የኢየሱስ ያልሆነ ሁሉ የዲያብሎስ ነው በሉት በድፍረት እንዲህ አይነቱ ነገር ከላይ አይደለም ይላል ከስጋ ነው ከምድር ነው ነው ለእግዚአብሔር ልጆች የሆነ ክብር ብልጽግና በሉት ብልጽግና ማለት እሱም ማለት አይደለም በነገር ሁሉ ባለጸጎች ተደርጋቸዋል ይላል ይህ ገንዘብ አይደለም እኔ አሁን በደንብ እየገባኝ ምም ሲመጣ ጳውሎስ ስለ ገንዘብ አይደለም የሚያወራው በአብዛኛው በነገር ሁሉ ሲል ኦል ቲንግስ እናንተ ባለጸጎች ተደርጋቸዋል ስለዚህ ስለ ማቴሪያል ነገር አትሳሱ ነው የሚለው እየሰማች ነው ወይ ክብር ለጌታ ይሆን ሰይጣን ከጥንት ጀምሮ ሰዎችን ካብት ቤት ማድረግ የሚፈልገው ምርኮ ማድረግ የሚፈልገው በነዚህ ነገሮች ነው በነገራችን ላይ ድሮም ቢሆን አዳምን እና ሔዋንን የፈተናቸው በዛ ነው በበላችሁ ጊዜ እንደዚህ እንደምትሆኑ ስላወቀ ነው ደሪዛ ሂድን ኖውሌጅ የተደበቀ እውቀት አለ እኔ የምሰጣችሁ እሱን ካገኛችሁ እናንተ ያለ እግዚአብሔር እግዚአብሔር ኢንዲፐንደንት ኦፍ ጋድ ይሄን ምድር ትገዛላችሁ ን ኒድ ክርስቲያን በክርስቶስ መሆን አያስፈልጋችሁም ሄዳችሁ ብቻ የሆኑ ትልልቅ አዳራሽ ቁጭ ብላችሁ የሚያምር ወንበር ላይ መስማት ነው ማለት ነው አትስሟቸው ሳብስክራይብ አድርጋችሁ ከሆነ ውጡ ከዛ ውስጥ ቅስቀሳ ነው የማደርገው በደንብ ማለት ነው ሪ ከምሬ ነው ዶንት ፊድ ዘም አትመግቧቸው እነሱ ጀሮ ማትስጧቸው ሚዲያቸውን አትመልከቱ የመጀመሪያው ሰይጣን እኛ ልክ የመጀመሪያው የእግዚአብሔር ማዳን ወደ ሰዎች የሚደርሰው በጉድ ኒውስ አይደለም በወንጌል አይደለም ሰይጣን ጥፋትን ወደ ሰዎች ይዞ የሚመጣው በሚሰሙት ነገር ነው መጀመሪያ አንዴ ስትሰማው ሁለቴ ስትሰማው በዛ ውስጥ የሰይጣን ኃይል አለ እንደዚህ አይነት ትምህርቶች እንቅስቃሴው ዝም ብለው አይደለም የሚመጡት ተፈብርከው ነው የሆነ ቦታ ላይ ኢንስፓር ተደርገው ነው የሚመጡት ያለ ኃይል አይደሉም ጀሮህን ስትሰጥ ኢምፓርቴሽን አለ ልክ ዛሬ ለኢምፓርቴሽን የተሰበሰብ ነው አደለ እዛም ኢምፓርቴሽን አለ ያ ኢምፓርቴሽን ግን አደገኛ ኢምፓርቴሽን ነው ይሄ ማለት በሬ ሆይ ጭዱን አይተ ገደሉን ሳታይ የሚባለው ተረት ነው የሚደርስባቸው በለጽጋለው እሰለጥናለው ግን ገደል አለ እግዚአብሔር ሁሉን ያቀደልን ሁሉን የወሰነልን በማን በኩል ነው እንዲያውም ይህም ብዙ ጊዜ ተናገር ክርስቶስ እኛን ወክሎ እኛ ገና ሳንፈጠርም ሳንወለድም የእኛ የሆነውን ሁሉ ተቀብሎታል አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ጀምሮ ስታነቡ ይህም ጸጋ ዓለም ሳይፈጠር በክርስቶስ ኢየሱስ ተሰጠን ይላል ክርስቶስ ስለኛ ቃል ኪዳን ከአባቱ ጋር ገብቷል አባቱ አሳልፎ ሰጥቶታል ለሚወደው ሁሉ ህይወትን እንዲሰጠው ለሱ ደግሞ ስልጣን ምን ብሎታል ይላል ሰጥቶታል ይላል ጌታ ስሙ ይባረክ ኢየሱስ ለሚወደው ሁሉ ምን እንዲለው እንዲሰጠው አብ አባቱ ምን ሰጥቶታል ስልጣን ሰጥቶታል ልጁ የሁሉ ወራሽ ነው ሁሉን ወራሽ ባደረገው ይላል እብራም ምዕራፍ አንድ ላይ ለእኛ ተናገረን ይላል ኢየሱስ ሁሉን ወራሽ ነው ሁሉን ከአባቱ ወርሷል ከዛኛ እኛ የተፈጠር ነው ከእርሱ ጋር አብረን ደግሞ ምን ለመሆን ነው ወራሽ ለመሆን ነው ግን እሱ በኩር ነው ባለቤትነት የእሱ ነው እሱ ደግሞ ለሚወደው እንዲሰጠው አባቱ ምን ሰጥቶታል ስልጣን ሰጥቶታል ክብለ ጌታ ይሁ በርሱ በኩል ካልሆነ በቀር እውነተኛ በረከት የለም እውነተኛ ስልጣን የለም እውነተኛ ህይወት የለም እውነተኛ ደስታ የለም እውነተኛ ክብር የለም ከሱ የማይቀዳ ከሆነ ከእግዚአብሔር አይደለም ከእግዚአብሔር የሆነው ሁሉ ተጠቅሎ የተቀመጠው ማን ውስጥ ነው ኢየሱስ ክርስቶስ ውስጥ ነው ለዚህ ነው ጸጋን ተሞልቶ የሚለው መጽሐፍ ቅዱስ ጸጋን ተሞልቶ ማለት ለእኔና ለእናንተ ዓለም ሳይፈጠር አስቀድሞ እግዚአብሔር ያዘጋጀውን በጎ ነገር ሁሉ ተሞልቶ በኛ አደረ ይላል ጌታ ስሙ የተባረከ ይሆን የጸጋ ስጦታን መካፈል እንደዚህ እናገራለሁ አላሰብኩም ግን ሳይ ያው ባግራው እንደ ግድ ነው ክብር ለጌታ ይሁን ስጦታን መካፈል እግዚአብሔር ለሰው ልጆች የሰጠውን ማለት ነው ስለዚህ መንፈሳዊ ነገር መካፈል የሚለው ቃል በሮሜ ምዕራፍ አንድ ቁጥር 11 ላይ እንደዚህ ይላል ትጸኑ ዘንድ መንፈሳዊ ስጦታ እንዳካፈላችሁ ላያችሁ እናፍቃለሁ ይላል ትጸኑ ዘንድ እዚህ ላይ መንፈሳዊ ስጦታን የሚያካፍልበትንም አላማ አስቀምጦታል ምን ዘንድ ነው ይላል ትጸኑ ዘንድ እግዚአብሔር በጠራችሁ ጥሪና እግዚአብሔር በሰጣችሁ ህይወት ስታብልሽድ ትሆኑ ዘንድ ትመሰረቱ ዘንድ ትኖሩበት ዘንድ ትበረቱ ዘንድ ትጠነክሩ ዘንድ መንፈሳዊ ስጦታን ላካፍላችሁ እና ላያችሁን አፍቃለሁ ይላል ስለዚህ ያለመንፈሳዊ ስጦታ መካፈል መበርታት መጠንከር መታነጭ፣ መመስረት መቆም መጽናት የሚባለው ነገር የለም አንድ ሰው መንፈሳዊ ስጦታ ወይም ኖማቲኮስ የሚባለው መንፈሳዊ ነገርን ሳይካፈል ወይም ልዕለ ተፈጥሮ የሆነ ወይም መለኮታዊ የሆነ ነገር ሳይካፈል ቅድም እንዳልኩት ከርሱ በሆነ ነገር ብርቱ መሆን አይችልም ይሄ ደግሞ ለኤክስኪውዝ አይደለም የምናገረው ነፃ ነው የጸጋ ስጦታ ነው ሁላችንም መውሰድ እንችላለን ክብር ለጌታ ይሁን አሜን ነው ስለዚህ ለመድከም እንዲያውም ምን የለም ምክንያት የለም ማለት ነው ምክንያት የለም ማለት ነው ደካማውም በእግዚአብሔር የጸጋ ስጦታ ብርቱ መሆን ይችላል የማያውቀው በእግዚአብሔር የጸጋ ስጦታ ጠቢብ መሆን ይችላል የማስተውለው በእግዚአብሔር የጸጋ ስጦታ አስተዋይ መሆን ይችላል ጸጋውን በጥበብና በአእምሮ ሁሉ ምን አደረገልን ይላል አበዛልን ይላል ጌታ ስሙ ይባረክ ስለዚህ ምንም ልዩነት የለም እንደዛ ነው መጽሐፍ ቅዱስ የሚለው አንዱ ጌታ የሁሉ ምንድን ነው ይላል ጌታ ነው ምንም ልዩነት የለም ደስ ይበላችሁ በጣም ወይኔ ደስ አይላችሁም እንደው ልዩነት የለምና አንዱ ጌታ የሁሉ ምንድን ነው ይላል ጌታ ነው በጸጋ የሆነ ነገር ሁሉ ልዩነት የለውም። ስለዚህ ትጸኑ ዘንድ የጸጋ ስጦታ ላካፍላችሁ ላያችሁን አፍቃለሁ ይላል እና ይሄ የጸጋ ስጦታ የሚለውን ቃል ትጸኑ ዘንድ የሚለውን ቃል ማየት ይኖርብናል ስለ መካፈል ስለ ኢምፓርቴሽን ለማወቅ ትጸኑ ዘንድ መንፈሳዊ ስጦታ እንዳካፈላችሁን አፍቃለሁ አይ ሎንግ ቱ ሲ ዩ ጊፍትስ ንድ ማለት ቢ ስታብሊሽድ ይላል ስለዚህ መንፈሳዊውን ስጦታ ላካፍላቸው ስፒሪል ጊፍትስ ብሎታል ማለት አሁን ይሄ ቁሳዊ ስጦታ ነው እንዲያርግ ብሰጥ ቁሳዊ ነው ግን ከላይ መንፈሳዊ የሆነ ከዚህ ዓለም ያልሆነ ነገር ብሰጥ ግን ያ ነገር ምንድ ነው መንፈሳዊ ነው መንፈሳዊ ነው ስለዚህ ቁሳዊ ነገሮች ወይም የዚህ ዓለም ነገሮች እንዳሉ ሁሉ መንፈሳዊ ወይም መለኮታዊ ነገሮች አሉ ስለዚህ እናንተ ደግሞ እንድትጸኑ እንድትበረቱ መንፈሳዊ ነገሮችን ላካፍላችሁ ኢምፓርት ላደርግባችሁ እፈልጋለሁ እናፍቃለሁ ይላል ጌታ ስሙ ይባረክ እዛው ላይ የሚናገረው ነገር በጣም ደስ የሚል ነው ይሄ መስጠት ማለት ነው ኢምፓርቴሽን የሚለው ማካፈል የሚለው መስጠት ማለት ነው መንፈሳዊ ስጦታ ማለት እግዚአብሔር ለሰዎች የሰጠው እንደሆነ ግልጽ ነው ማለት ላይ ያለ ሳይሆን ይሄ ኢምፓርቴሽን የሚባለው ነገር መካፈል የሚባለው ነገር እግዚአብሔር ለሰዎች የሰጠው ነው ያለው ግን ሰዎች ጋር ነው ስለዚህ ኢምፓርቴሽን ስንል ሰዎች ጋር ያለን እግዚአብሔር ለሰዎች የሰጠውን ስጦታ መካፈል ወይም መከፋፈል ማለት ነው ግን መካፈል ስንል ከአንዱ ጎሎ ተቀንሶ ለሌላው የሚሰጥ አይደለም ምክንያቱም መለኮታዊ ነው መለኮታዊ ነገር አይቀነስም ነገር ግን ለሰዎች እንዲሆን እግዚአብሔር ሰውን የጸጋ ቃ አድርጎ በመጠቀም ቬዝሎች የሆኑ ሰዎች ጋር ያለውን የእግዚአብሔርን የጸጋ ስጦታ የሆነውን መንፈሳዊ ነገር ለሌሎች ማካፈል ነው ኢምፓርቴሽን የሚለው መጽሐፍ ቅዱስ ግልጽ ነው እያወራሁት ያለው ስለዚህ ይህ መካፈል ከአንድ ተቀንሶ ለሌላው የሚበዛ ሳይሆን በአንዱ በኩል ለሌላው የሚተላለፍ ነው በአንዱ በኩል ለሌላው የሚተላለፍ ነው ቃሉ በእርግጥ በትክክል የሚያሳየን አንዱ ካለው ለሌላው ማለት አንዱ የተቀበለውን ወይም ያለውን ለሌላው መስጠትን ነው ማለትም ይሄ ላካፍላችሁ የሚለው ቃል ሜታዲዶሚ ሜታዲዶሚ የሚል ቃል ነው ዲክሽነሪ ላይ ሄዳችሁ ማየት ትችላላችሁ የት የት ቦታ ላይ ይሄ ቃል ጥቅም ላይ ውሏል ብላችሁ መጽሐፍ ቅዱሳችሁን ብታጠኑ ልቋስ ወንጌል ምዕራፍ 3 ቁጥር 11 ላይ ሁለት ልብስ ያለው ለሌለው ያካፍል ይላል ሁለት ልብስ ያለው ለሌለው ለሌለው ምን ይበል ያካፍል ይቺ ያካፍል የምትለው ቃል ሜታዲዶሜ የሚለው ቃል ነው ላካፍላችሁ ከሚለው ጋር ተመሳሳይ ነው ግን ይሄ ልብስ ቁሳዊ ነገር ነው ስለዚህ ጳውሎስ ወደ እናንተ ምመጣው እግዚአብሔር በጸጋው ለእኔ የሰጠኝን ነገር እናንተ ጋር የሌለውን ምልላችሁ ነው ላካፍላችሁ ነው የእናንተም እንዲሆን ነው ላያችሁ የምናፍቀው ጌታ ዛሬ ያን እንዲያደርግ እጸልያለሁ ክብር ለጌታ ይሁን ምራፍ ምዕራፍ 12 ቁጥር 8 ደግሞ የሚመክር ቢሆን በመምከሩ ይትጋ በመምከሩ ይትጋ የሚሰጥ በልግስና ይስጥ የሚገዛ በትጋት ይግዛ የሚምር በደስታ ይማር ይላል የሚሰጥ በልግስና ይስጥ ይስጥ የሚለው ያካፍል ወይም ዲዶሜ የሚለው ቃል ነው ላይ የሚያለው የሚሰጥ በልግስና ይስጥ ያለውን ነው የሚሰጠው ስለዚህ ልክ ያለንን ልብስ እንደምንሰጠው ያለንን ገንዘብ እንደምናካፍለው መንፈሳዊ ነገር ያኛው መቶ ብር ቢኖራችሁ ሀምሳ ብሰጡ ሀምሳ ይቀራል መንፈሳዊ ነገር ልዩነቱ መቶ ሰጣችሁ መቶ እናንተ ጋር ይቀጥላል ጌታ ስሙ የተባረከ ይሆን አሰራሩ ግን ተመሳሳይ ነው ቃሉ ተመሳሳይ ነው በአንድ ሰው ውስጥ በአንድ ቬዝል በአንድ የእግዚአብሔር የመለኮት እቃ በሆነ ሰው ውስጥ እግዚአብሔር የሰጠውን ለሰው ልጆች ሁሉ ነው የሰጠው ያጸጋ ያን የሰጠውን ጸጋ ለሌላ ሰው ማካፈል ኢምፓርቴሽን ይባላል ምን ይዞ ይመጣል መጽናትን መበርታትን መባረክን መፈወስን ጌታ ስሙ የተባረከ ይሆን ማንኛውንም መንፈሳዊ በረከት ሁሉ ይዞ ይመጣል ማለት ነው ኤፌሶ ምዕራፍ 4 ቁጥር 28 ተደግሟል እንደዚሁ የሰረቀ ከእንግዲህ አይስረቅ ነገር ግን በዚያ ፋንታ ለጎደለው የሚያካፍለው በመጽሐፍ ቅዱስ ኮንቴክስት ማካፈል የሚለው ይሄ ላካፍላችሁ የሚለው በዚህ እንድናየው ነው መንፈሳዊ ስጦታ የተባለው ከመንፈስ ቅዱስ የሚገኝ መንፈሳዊ ነገር ስለሆነ ነው መንፈሳዊ ስጦታን ላካፍላችሁ ኒውማቲኮስ ካሪዝማ ነው እዛ ላይ የተቀመጠው ኒውማቲኮስ ኑማ ማለት መንፈስ ማለት ነው ስፒሪት ማለት ነው ቲኮስ ሲባል ደግሞ የመንፈስ ነገር ወይም መንፈሳዊ ማለት ነው ስለዚህ ኑማቲኮስ ካሪዝማ መንፈሳዊ ስጦታ ናቹራል ስጦታ አለን ሁላችንም ናችራል ስጦታ አለ ስንወለድ ያገኘ ነው በተፈጥሮ ይሄኛው ግን ከእግዚአብሔር የሚሰጥ መንፈሳዊ ስጦታ ነው መንፈሳዊ ነገር ነው ልክ ተፈጥሯዊ እውቀት ተፈጥሯዊ ጥበብ ተፈጥሯዊ ችሎታ እንዳለን ሁሉ መንፈሳዊም አለ በኢሳያስ ምዕራፍ 11 ላይ የእግዚአብሔር መንፈስ የጥበብ መንፈስ የእውቀት መንፈስ የምክር መንፈስ የኃይል መንፈስ ያርፍበታል ይላል ምን ማለት ነው መንፈስ ቅዱስ መቶ በሚያርፍበት ጊዜ ጥበብን ኃይልን ክብርን እነዚህን ነገሮች ሁሉ ይሰጠዋል ማለት ነው ግልጽ ነው ማለት እነዚህ ነገሮች ከመንፈስ ቅዱስ ይሰጣሉ ማለት ነው ኃይል ምክር ካውንስል ጥበብ እግዚአብሔርን መፍራት ወይም መውደድ በብሉ ኪዳን እግዚአብሔርን መፍራት ነው የሚለው አዲስ ኪዳን ላይ ግን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ምን ስላለለ አሁን እግዚአብሔር መፍራት ሳይሆን እኛ ጋር የሚጠበቀው እግዚአብሔር ምን ማለት ነው ደረጃው ከፍ ብሏል እግዚአብሔር ምን ማለት ነው መውደድ ነው ቢኮዝ ልጆቹ ስለሆነን ማለት ማለት የሱ ህይወት በእኛ ውስጥ ስላለ ድሮ ደግሞ እግዚአብሔርን ማክበር ነው መፍራት ሪቨረንስ ነው የሚጠበቀ አሁን ላቭ ነው የሚጠበቅብን እየሰማች ነው ሁለቱንም ግን ያው አንዱ መንፈስ በአንድ ሰው ላይ ሲያርፍበት ይካፈለዋል በኢየሱስ ስም ይረፍባችሁ በእውነት እግዚአብሔርን መውደድ ከመንፈስ ቅዱስ የሚፈስ ነው እኛ ጥረን ተጣጥረን የምናመጣው ነገር አይደለም እስኪ ልውደደው እግዚአብሔርን ለመውደድ ልብን መክፈት ነው የሚያስፈልገው መንፈስ ቅዱስ ያፈሰዋል መምረጥ ነው የሚያስፈልገው እግዚአብሔር መውደድን ምርጫ ማድረግ አሜን ነው ክብር ለጌታ ይሁን ስለዚህ መንፈሳዊ ስጦታ ላካፍላችሁ ሲል ይሄ መንፈሳዊ የሚለውን እንድንረዳው ነው እያወራዋችሁ ያለው ጳውሎስ እያለ ያለው የምመጣው እግዚአብሔር የሰጠኝን የመንፈስ ቅዱስ ስጦታዎች ለእናንተም ላካፍላችሁ ነው አዛይ ኤክስፕሪንስ ዲት እናንተም ኤክስፕሪንስ እንድታደርጉት አዛ ያ ፊት እናንተም እንዲኖራችሁ እኔ እንደምለማመደው እንድትለማመዱ እኔ እንዳለኝ እንዲኖራችሁ ይሄ ደግሞ የሚሆነው በእናንተና በእኔ መካከል ባለች እምነት ነው እናንተም ደግሞ ያላችሁን ነገር ልካፈል እኔም ያለኝን ነገር ላካፍላችሁ ላያችሁ ልመጣ ልጎበኛችሁን አፍቃለሁ ይላል ጌታ ስሙ ይባረግ ዛሬ መከፋፈል ይሁን በጌታ በኢየሱስም የሚናፍቅ ሰው አንዳች ነገር ሳይቀበል እዚህ ቤት አይውጣ በጌታ በኢየሱስ ከዚህ ፕሮግራም አትውጡ ይህን ቴሌቪዥን እያያችሁ ያላችሁ እግዚአብሔር አንዳች ጸጋ ያካፈላቸዋል በኋላ ምናልባት አሁን ካልደረስኩበት በሁለተኛው ፕሮግራም ላይ እንዴት ነው ጸጋ የምንካፈለው የሚላለ እኔ ከገባኝ ጊዜ በኋላ ኢምፓርቴሽን የሚባለው ሚስጥር ከገባኝ በኋላ በጣም ብልጥ ነው የሆንኩት እናንተም ብልጦች ሁኑ ሪሊ መንገዱ ከገባኝ ኢምፓርቴሽን ማለት ምን ማለት እንደሆነ ካወቅኩ በኋላ የወሰድኳቸው እርምጃዎች በጣም ሲሪየስ እርምጃዎች ናቸው ስለዚህ በኋላ እመጣበታለሁ እንዴት ነው መካፈል ከተቻለ ብልህ መሆን ያስፈልጋል አንድ ሰው ውስጥ ጸጋ ካያችሁ የእግዚአብሔር ስጦታን ካያችሁ ጥሪን አንካፈልም ስጦታ ግን ይካፈላል ጥሪ ዓለም ሳይፈጠር እግዚአብሔር አስቀድሞ ለእኛ የወሰነው ነገር ነው ስጦታ ግን በጸሎት ልታገኙ ትችላላችሁ በኢምፓርቴሽን ልታገኙ ትችላላችሁ ግልጽ ነው እያልኩት ያለ ጥሪ በሉ እስኪ እጅ በመጫን አይተላለፍም በኢምፓርቴሽን አይመጣም የእግዚአብሔር የዘላለም ሐሳብ ነው አይሰማኝም ስጦታዎች መንፈሳዊ ስጦታዎች ግን ጸሌን ፈልገን ልናገኛቸው እንችላለን በኢምፓርቴሽን ያው እሱም መፈለግ ነው ሳንፈልግ ኢምፓርቴሽን አይሰራብንም መንገዱ ነው ስጦታን በብርቱ ፈልጉ ይላል መንፈሳዊ ስጦታን ፈልጉ ይላል እና መንፈሳዊ ስጦታን አንደኛ ቆሮንቶስ ምዕራፍ 14 ቁጥር አንድ ላይ መንፈሳዊ ስጦታን ምን በሉ ይላል ፈልጉ ለምን መታነጽ ያለው መጽናት ያለው መበርታት ያለው በመንፈሳዊ ስጦታ ነው ያለመንፈሳዊ ስጦታ ፕሮዳክቲቭ መሆን አይቻለም ለአንድ ሰው ልብ እግዚአብሔር ቢናገረው ደስ ይለኛል ያለ መንፈሳዊ ስጦታ በእግዚአብሔር መንግስት ውስጥ ፍሬያማ መሆን አይቻልም መጠራት ሌላ ጉዳይ ነው የመንፈሳዊ ስጦታ ባለቤት መሆን ማለት መንፈሳዊ ስጦታ ያለው ሰው መሆን ሌላ ነገር ነው ያለ መንፈሳዊ ስጦታ ፕሮዳክቲቭ ፍሩትፉል መሆን አይቻልም ይሄን አንድ ጊዜ መደምደም ያስፈልገናል ከዛ በኋላ ማንኳኳት ምን ጀምረው ፍሬያማ ህይወታችን እንዲሆን ጤታማ ህይወታችን እንዲሆን ፍሬ ብታፈሩ አባቴ በዚህ ይከብራል ብሏል እግዚአብሔር የሚከብረው ፍሬያማ ስትሆን ነው ፍሬያማ ስትሆኚ ነው ፍሬያማ ስሆን ነው እግዚአብሔር በደረቅ ዛፍ አይደሰትም በለሲቱ እንዳልተደሰተው ሁሉ ፍሬ በማፈራ ደቀ መዝሙር እግዚአብሔር አይደሰትም ሄሎ ተመቻቹ አልተመቻችሁ ነግራቸዋለሁ ፍሬ በማያፈራ ደቀ መዝሙር እግዚአብሔር አይደሰትም አይከብርም እግዚአብሔር የሚከብረው ፍሬ በሚያፈራ ሰው ነው ሰው ደግሞ ፍሬ የሚያፈራው ስጦታዎች ሲኖሩት ነው ያለ ስጦታዎች ፍሬ ማፍራት አይችልም ያ አገልግሎት ፍሬ ማለት ነው ነብሳትን ማዳን አስተምራችሁን ለውሃ ጥምቀት ማብቃት ወይም ሜንቶር አድርጋችሁ ለአገልግሎት ማብቃት መክራችሁ መመለስ የወደቀ ማንሳት የጠፋ ማዳን በዚህ የበለጸገ ፍሬያማ የሆነ ሰው መሆን የሚቻለው አስተምራችሁ ለውጥ ማምጣት የሚቻለው መንፈሳዊ ስጦታ ሲኖረን ብቻ ነው ግልጽ ነው እያልኩ ያለት ክብር ለጌታ ይሁን ሃሌሉያ እንዴት ነው የምናገኘው አንዱ ኢምፓርቴሽን ነው ግን ሁሉም ፍለጋ ነው መፈለግ አለብን መንፈሳዊ ስጦታ ለምንድ ነው የምንፈልገው እንድንጸና እንድንታነጽ ራሳችን ቢውልድ አፕ እንድንደረግ ከዛ ፍሬ ደግሞ ለአባታችን እንድናፈራ እንዴት ነው የምናገኘው በብርቱ ስንፈልግ መንገዱ ምንድነው አንደኛው ኢምፓርቴሽን ነው መንፈሳዊ ስጦታ ደስ የሚለው ነገር በቀላሉ በኢምፓርቴሽን ታገኙታላችሁ ሪሊ ታገኙታላችሁ ጥሪን ግን ራሳችሁ የዋብቱ ዲስካቨሪት የተጻፈ ነው በዘላለም የህይወት መጽሐፍ ክብር ለጌታ አሜን ነው ስለዚህ ምንም አይነት ጥሪ ይኑረን የትኛውንም አይነት የጸጋ ስጦታ መንፈስ ቅዱስ እንደወደደ ወይም መንፈሳዊ ነገር ከእግዚአብሔር መቀበል እንችላለን ደስ አይልም የኮ ምስራች ነው እየነገርኳቸው ማንም በእናንተ መካከል ጥበብ ቢጎላው ሳይነቅፍ ወይም ሳያዳላ የሚሰጠውን እግዚአብሔርን ምን ይበል ነው የሚለው ይለምን ምን ቢጎላው ጸጋ ቢጎለው ጥበብ ቢጎለው ዊዝደም ቢጎለው ይለምን ሳይነቅፍ በልግስና ያለ አድሎ የሚሰጠውን እግዚአብሔር ምን ይበል ነው የሚለው ይለምን ለእሱም ምን ያደርገዋል ይሰጠዋል ስለዚህ ጎደለኝ የምትሉት ለተጠራችሁ ጥሪ ለህይወታችሁም ለአገልግሎታችሁም ለፍሬያ ማነትም የለኝም እኮ ለምትሉት ነገር እግዚአብሔር የሰጣችሁ መፍትሄ ምንድን ለምኑ ይሰጣችኋል ጌታ ስሙ ይባረክ እኔ የዛሬ አስራ ምናምን አመት ገባኝ ይሄ አሁን ማወራችሁ ገባኝ ገባኝ ሁለት ነገር ገባኝ አንድ እግዚአብሔር አባቴ ደስ የሚለው ፍሬ ሳፈራ ነው ማንም ዛፍ የተከለ ሰው ኢሳያስ ላይ አንድ ሰው ዛፍ ተከለ ከዛፍ ፍግ አደረገባት ከዛ ውሃ ማጠጣት አጠራት ደግሞ መጥቶ እንዳይ ባልና ጣፋጭ ወይን ታፈራልኛለች ሲል ሲል ጣጤ ያፈራችበት እና ይሄ ሰውዬ ምን የሚያደርግ ይመስላል ሰው እግዚአብሔር ኤክስፔክቴሽን አለው ከኛ ማለት ነው ኢንቨስት አድርጓል ልጁን ዝም ብላችሁ እንደዛ እንዳትቀበሉት እየሰማች ነው ወይ አዎ ማንኛውም ኢንቨስትመንት ላይ ያለ ፍሬ ይፈልጋል ፍሬ ፈልጎ መጣ ይላል እንግዲህ አዲስ ኪዳን ብቻ አይደለም ኢሳያስም ላይ እሱን ታገኝታላችሁ ስለዚህ ያን የገባኝ እግዚአብሔር አባቴ ፍሬ ከኔ ይፈልጋል ለፍሬ ደግሞ ምንድነው ብዬ ፍለጋ ነው የጀመርኩት ሰዎች እንዴት ነው ፍሬያማ የሚሆኑት ሁለተኛ ነገር ሰዎችም እኛን ለመከተልና ለመስማት ለመታዘዝ ፍሬ ይፈልጋሉ ማየት ይፈልጋሉ ማን ነው ብለው ማየት ይፈልጋሉ ሰዎች ማየት ይፈልጋሉ እና ለሩት ምናልኳት እህቴ የትም ዱቄቱን አምጩ ነው ምንም ነገር እኔ ጋር ሳይኖር ማንም ሰው ይሰማኛል ብዬ ተስፋ ማድረግ የለብኝም በሰው ዘንድ እሱ ነው ስለዚህ አያብቱ ሲኪም ፊቱን መፈለግ አለብኝ መንፈሳዊ ስጦታ ያስፈልገኛል አሁን ልቤን ሞልቼ ያኔ የተሳልኩትን አሁን እያረኩ ያለሁት ስለቴን ነው እየፈጸምኩ ያለሁት ሪሊ ስለቴን ነው ያኔ ተሰይ እንደ ስለት ልሉሰደው ግን ምንድን ያልኩት እኔ እግዚአብሔር ጸጋ በሰጠኝ ጊዜ ሰው ፀሊልኝ በሚለኝ ጊዜ እጅን ጫነብኝ በሚለኝ ጊዜ በመንፈሳዊ ስጦታ በማገለግል ጊዜ ቃልህን በድፍረት አሁን እየተናገርኩ ሰው አልሰማኝ ያለውን ያኔ እናገረዋለሁ ብዬ ተስያለሁ ይሄው እንድናገረዋለሁ ያኔ ወንበር ጥሎ ይሄድ ነበር አሁን ማንም ወንበር ጥሎ አይሄድም ዩቲብ ላይ ገብቶ እየተበሳጨም ኮሜንት አድርጎ ግን ያየዋል ምን ሊያደረግ ገባ ብዬ ራሱ ጥያቄ ይፈጥርብኛል የሆነ ነገር ባይስበው ማለት ነው አሁን ይህን ብላቴና ትንቢት እንዲናገር ሲያደረጉት ምናምን እያለ ግን ቁጭ ብሎ ብላቴናውን ያየዋል ለምን መንፈሳዊ ስጦታ አለሱስ? ውስጥ ዱቄቱን አምጭው እንዳሉት ነው በድርቅና ሰው ተቀበለኝ ማለት አይቻልም? ኢምፓክት የሚያመጣ ነገር ያስፈልጋል ተጽዕኖ የሚፈጥር ነገር ያስፈልጋል ያ ደግሞ ያለው አባታችን ጋና ያለው እግዚአብሔር ጋና ያለው ማለት የሰውን ችግር የሚፈታ እንባውን የሚያብስ ቀንበሩን የሚሰብር ጥያቄውን የሚመልስ አንድ ነገር አንተ ጋር ሲኖር አንተ ለዛ ሰው ታስፈልገዋለ ዝም ብለ ግን ፈልጉኝ ብትል ለምን ይፈልገዋል እግዚአብሔር እንኳን እኔ ኮ በከንቱ ፈልጉኝ አላልኩም አይ ሃብ ሳምቲንግ ልሰጣችሁ የምችለው ነገር እኮ ስላለ ነው ፈልጉኝ ያልኳችሁን ያል ጉባኤ እንጠራለ ምን ልንሰጥ መንፈሳዊ ስጦታን መካፈል ያስፈልጋል አሜን እስኪ መካፈል በሉ በጌታ በኢየሱስ ስለዚህ ወሰንኩ ያኔ በቃ ሌትም ቀንም አንዳንድ ሰው ሲያኝ ግራ እየገባው መጥንቴ ምናምን ወት ሁሉ ማለት ነው ብቻ የመሰለኝን መንገዱ በነፃ ነው ግን እኔ በጊዜ የመሰለኝን የመሰለኝን ሁሉ ግን በቃ ፈልጋለሁ ነው በቃ እፈልጋለሁ ጌታ ስሙ ይባረክ አንኳኩ አንኳኩ አንኳኳለ ጠይቁ ጠይቃለሁ ጠይቃለ ሰጠኝ ድረስ ቢያንስ ስለ ንዝነዛዬ እንኳን ብለ መስጠት አይቀርም ብዬ ጌታ ስሙ ይባረክ ያን ባይገባኝ ኖሮ ያኔ ዛሬ እዚህ አልደርስም አብቅቶልኛል አብቅቶልኛል ስለዚህ መንፈሳዊ ስጦታ የምንልላቸው አለ ላካፍላችሁ ቸርች እንደዚ አይ ፕሮግራም የግድ አስፈላጊ ነው ሰዎች የሚተቹ ይኖራሉ ሚሉ ይኖራሉ እነሱን ያውፈርተን አንቶ ዛሬ ጸጋ መካፈል ይሆናል ጌታ ስሙ ይባል ክብር ለጌታ ይሁ ዝግጁ ናችሁ ግን እናንተ ታዲያ አሌሉያ ጳውሎስ በአንደኛው ቆሮንቶስ ምዕራፍ 12 ቁጥር አ ላይ። ስለም ወንድሞች ሆይ ይልና ስለ መንፈሳዊ ነገርም ታውቁ ዘንድ እወዳለሁ ይላል እዛ ላይም እዚ ሮሜያስ 11 ላይ ያለውን ቃል ነው የሚናገረው መንፈሳዊ ስጦታ ላካፍላቸው የሚለውን እዛ ላይ ደግሞ መንፈሳዊ ነገር ታውቁ ዘንድ መንፈሳዊ ነገር ስለ መንፈሳዊ ነገር ምን ትሉ ዘንድ ታውቁ ዘንድ ነገር የሚለው ይሄ አንድ ላይ አማረኛው ስለ መንፈሳዊ ነገር የተባለውን አንዳንድ ጊዜ ስለ ጸጋ ስጦታ ብለው ይተረጉሙታል አንዳንድ ስለ መንፈሳዊ ነገር ብለው ይተረጉሙታል ግን ምንድነው ብትሉ ኑማቲኮስ መንፈስ ስለሆነ ነገር ወይም ደግሞ ልዕለ አይሃያል ከዚህ ምድር ውጭ ስለሆነ ነገር ኢግኖራንት ነው እንግሊዘኛው ደስ የሚለው አይ ዋንት ዩ ቢ ኢግኖራንት ነው የሚለው ስለዛ ነገር የማታውቁ እንድትሆኑ አልፈልግም ይላል ማወቅ አለባችሁ ማለት ነው ክብር ለጌታ ይሁን ስለዛ ነገር እንግዳ እንድትሆኑ አልፈልግም ያልገባችሁ እንድትሆኑ አልፈልግም ማትን ለማመዱ እንድትሆኑ አልፈልግም ምክንያቱም ያለዛ ነገር እግዚአብሔር ያለላችሁን መሆን አትችሉም እንደ ቤተ ክርስቲያንም እንደ ግለሰብም አንድ ሰው ከእግዚአብሔር ተወልዶ ያለመንፈሳዊ ስጦታዎች ግን የእግዚአብሔር ልጆች እየሆኑ ያሉትን መሆን አይችልም የሚጎለው ነገር አለ አሁን ለምሳሌ አንድ ሰው በልሳን የሚጸልይ ሰው ሚስጥርለ እግዚአብሔር ይናገራል ይላል በመንፈስ ይጸልያል ይላል ራሱን ያንጻል ይላል ስለዚህ ሁለቱ የእግዚአብሔር ልጆች ናቸው አንደኛው በልሳን ይጸልያል አንደኛው በልሳን አይጸልይም በልሳን የሚጸልየውና የማይጸልየው ልዩነት አላቸው የጥቅም ልዩነት ማለት ነው ሁለቱም የልጅነት ፕሪቪሌጅ አላቸው እኩል የሆነ ግን አንደኛው እድሉን ተጠቅሞበታል የተሰጠውን እድል ተጠቅሞበታል ስጦታውን ወስዷል የራሱ አድርጓል ምንም ሳይግደረደር ማለት ነው ስለዚህ ምን አለው በልሳኖች የመናገር ስጦታ ወይም መንፈሳዊ ልምምድ አለው መንፈሳዊ ነገር አለው አንድ ተፈጥሯዊ ይሆናል አሁን ይሄ አማረኛ እንግሊዘኛ ትግረኛ ኦሮመኛ የለመድንበት እኮ ናቹራል ጊፍት ነው ልክ እንደዛው ደግሞ ስፒሪቹዋል ጊፍት አለ ማለት ነው ያ ስፒሪቹዋል ጊፍት ደግሞ ሲመጣ ምንድ ነው የሚያደርገን በልሳኖች እንድንናገር ያደርገናል እየሰማች ነው ስለዚህ በልሳን የሚናገርስ ራሱን ምን ያድርጋል ይላል ያንጻል ይላል ስለዚህ በልሳን የሚናገር ራሱን የሚያንጽ ከሆነ ያኛው የማይናገረው ማንጽበት አይነት ነገር አለ ይሄኛው በተለየ ሁኔታ ራሱን የሚያንጽበት መንፈሳዊ ስጦታ አለው ያኛው በተለየ ሁኔታ ራሱን የሚያንጽበት መንፈሳዊ ስጦታ የለውም ሁለቱ በመንፈሳዊ ነገር እኩል አይነት ሊሆኑ አይችሉም እኩል ፕሪቪሌጅድ ናቸው እኩል የእግዚአብሔር ልጆች ናቸው ሚስ እንትን ኮት እንዳታደርጉኝ እየሰማች ነው ወይ መንፈሳዊ ስጦታዎች ልዩነት ይፈጥራሉ አገልግሎትም ላይ ብትመጡ አንዱ በመንፈሳዊ ስጦታዎች ታጅቦ ሲያገለግልና አንደኛው ደግሞ ዝም ብሎ በተጠራው ጥሪ ቆሞ ሲያገለግል ሁለቱም እኩል አይነት ውጤት አያመጡም ግልጽ ነው እየተነጋገርን ያለ ነው ያኛው ቅድም ያልኩት ሲኖር በመንፈሳዊ ስጦታዎች ድጋፍ ህይወቱን ሲመራ አምልኮውን ሲመራ ጸሎቱን ሲመራ መጽሐፍ ቅዱስ ጥናቱን ሲመራ ልዩነት አለው ይሄኛው አገልጋዩም ደግሞ በመንፈሳዊ ስጦታዎች ሲያገለግል ልዩነት አለው ክብር ለጌታ ይሁን ለዚህ ነው እግዚአብሔር አምላክ ያለመንፈሳዊ ስጦታ ራሱ እንድናገለግል አይፈልግም ፍሬያማ እንደማንሆን ውጤታማ እንደማንሆን የተሰጠንን የቤት ስራ ግቡ ላይ እንደማናደርስ ያቃል። ለሁሉም የተሰጠን የቤት ሥራ መንፈሳዊ ስጦታዎች ያስፈልጉናል ያስፈልጉናል አሜን ነው ስሙ ይባረክ ስለዚህ ምን ይላል ስለ ሱፐር ነገር እንግዳ እንድትሆኖ አልፈልግም ከተፈጥሮ በላይ ወይም ለተፈጥሮ ስለሆነ ነገር እንግዳ አንድት አልፈልግም ይላል ቆረንቶስ ላይ ሮሜ ላይ ደግሞ እሱ ላካፈላችሁ እፈልጋለሁ ይላል ስለዚህ ቅዱሳን የሚታነጹትና የሚጸኑት በመንፈሳዊ ስጦታዎች ነው ፍሬያማ የሚሆኑት በመንፈሳዊ ስጦታዎች ነው እነዚህ መንፈሳዊ ስጦታዎች ልዩ ልዩ ናቸው አንደኛ ቆረንቶስ ምዕራፍ 12 ቁጥር አራት ላይ የጸጋም ስጦታ ብለውታል እዛ ላይ ግን የጸጋ ስጦታ የሚለው አሁንም መንፈሳዊ ስጦታ ማለት ነው ካሪዝማ የሚባል ነው እነዚህ ስጦታዎች የኑማቲኮስ የሚባሉት ስጦታዎቹ ደግሞ ራሳቸው እያንዳንዳቸው ካሪዝማ ይባላሉ እና እነሱ ልዩ ልዩ ናቸው መንፈስ ግን ስንት ነው አንድ ነው ና ር ዳይቨርሲቲስ ኦፍ ጊፍትስ ይሄኛው ደስ ይላል ስጦታዎች ዳይቨርሲቲ ናቸው ዳይቨርሲፋይ የሆኑ ስጦታዎች አሉ በት ስፒሪት ጌታ ስሙ ይባረግ ሃሌሉያ መንፈስ መንፈሳዊ ስጦታዎችን ይሰጣል ስጦታዎቹ ግን ልዩ ልዩ ናቸው ስለዚህ እነዚህ ስጦታዎች የሚባሉት በአጠቃላይ ደግሞ የመንፈስ ቅዱስ ስጦታዎች ናቸው ማለት እግዚአብሔር አምላክ ከርሱ በወጣ መንፈስ ከሱ በሰረፀ መንፈስ ነው ለእኛ የሚያካፍለን መንፈስ ቅዱስ ከአብ የሚወጣ መንፈስ ተብሏል ከኔ ጋ ናችሁ ስለዚህ አብዘንድ ዘንድ ያለውን ነገር በልጁ በኢየሱስ ክርስቶስ ስራ ለእኛ ስጦታ ሆኖ የመጣው በማን አማካኝነት ነው በመንፈስ ቅዱስ አማካኝነት ነው ስለዚህ የአንዱ መንፈስ ዳይቨርሲቲስ ኦፍ ጊፍትስን እንደወደደ ለልጆቹ ምን ያደርጋል ያካፍላል ጌታ ስሙ ይባረ ዛሬ አንድ ሰው የሆነ ነገር ተካፍሎ ይሄድ እኔ አሁን እኮ አንድ ነፃነት በእግዚአብሔር ቃል እያሳየዋችሁ ነው ይሄ ለእኔ አልተወሰነ ማለት አትችሉም ጠይቁ ምን ይላቸዋል ተብለዋል ይሰጣቸዋል? ባለፈው ስለ ጥሪ ሳስተምር ሐዋርያ ለመሆን ኢምፓርቴሽን አይሰራም ነቢይ ለመሆን ኢምፓርቴሽን አይሰራም ትንቢት ለመናገር ይሰራል? ነቢይ ለመሆን ግን አይሰራም እየሰማችሁ ነው ያ በእግዚአብሔር በዘላለም ሀሳብ ምን ያለ ነው የታሰበ የጸና የተጻፈ ነገር ነው ጥሪ ከዛ ጋር የተገናኘ ነው ይሄ መንፈሳዊ ስጦታ ግን ነቢይም ሁን ሐዋርያም ሁን አስተማሪም ሁን ወንጌላዊም ሁን አስተዳዳሪም ሁን ምንም ሁን ለማንኛውም ለሚፈልግ ሁሉ የሚሰጥ ነው ጌታ ይባረግ ምክንያቱም ቆርንቶስ ላይ ላንብብላችሁ ስለዚህ ዛሬ ይሄ ለእኔ አይደለም እንዳትሉ ነው ለእናንተ ነው ጌታ ስሙ ይባረክ እስኪ ለእኔ ነው የሚል ሰው እጁን ያሳየኝ መንፈሳዊ ስጦታ እኔን ይመለከተኛል አሌሉያ ይመለከተናል ሁላችንንም ክብር ለጌታ ይሁን ምራፍ 14 አንደኛ ቆሮንቶስ ምራፍ 14 ፍቅርን ተከታተሉ መንፈሳዊ ስጦታ እዚህም ላይ መንፈሳዊ ስጦታ ተብሏል መንፈሳዊ ስጦታንም ይልቁንም ትንቢት መናገር ይልቁንም እዚ ጋ ያለው ትንቢት መናገር የሚባለው የእግዚአብሔርን ፈቃድ ኮንቴክስቱን ስታነቡ መናገር ነው ኢንተርፕሬት ማድረግ ኢንተርፕሬቴሽን ዊል ኦፍ ጋድ ማለት ነው የእግዚአብሔርን ፈቃድ ለሰዎች ኢንተርፕሬት ማድረግ ማለት ነው እየሰማችንም ስለዚህ ትንቢትን መናገር በመንፈስ ቅዱስ መነዳት ማለት ነው ትንቢትን መናገርን የበለጠ ፈልጉ ያለው የበለጠ ያለው ከልሳን ጋር በማያያዝ ነው እዛው ስታነቡ ሰዎች እዚ ጋር ባለው በአጠቃላይ ጳውሎስ በጣም ማካከል ያደረገው 12 13 14 ምንድን ነው ብትሉ በልሳን መናገርን ነው ማለት ኮንፊዥን ስለነበረ ማለት ነው ኮንፊዥን ስለነበረ መድረኮቻችን እኛም እኮ በአሁኑ ሰዓት ብዙ መቸም ሰው ለመደው እንጂ በሚዲያም በምንም ስለሚባል ልሳን እኮ በአሁኑ ሰዓት መፎከሪያ ነው አደለ ጌታይም መስገን ቶዶዶዶዶዶዶ መጸለይ አይደለም መፎከሪያ ነው የሆነ ደስ ሲል ብቻ ናምናምና እንጂ ለዛ አይደለም የተሰጠው ጳውሎስ ምዕራፍ 14 ላይ የልሳን ስጦታዎች ምዕራፍ 12 ና 14 ላይ ልዩ ልዩ ስጦታዎች አሉ ብዙ አይነት ናቸው ያሉት አንደኛው በግል ከእግዚአብሔር ጋር ላለን ህብረት የሚሆን ሁለተኛው የሚተረጎም ለጉባኤ የሚሆን ሶስተኛው ደግሞ የሰው ቋንቋ ትርጉም አይፈልግ ግን በማያውቀው ሰው አንድ በት የሚናገር እዚህ ቆሞ አንድ ሰው ጣሊያንኛ ቢናገር ላቲን ቢናገር ፍሬንች ሊናገር ይችላል በመንፈስ ቅዱስ የሚናገረው ላቲን መሆኑ ፍሬንች መሆኑን አያቅም አንድ ጊዜ ድሮ ድሮ አንድ ታሪክ መጽሐፍ ሳነብ አንዳንዱ ልምምዳቸው ጥሩ ባይሆንም እንደ ፋደር የሚባሉት የበረሃው አባቶች የሚባሉት በግብፅ ምድር ይሄ ገዳማዊ ህይወትን የጀመሩበት ጊዜ ነበር ግን ወንጌል በጣም ይሰብኩ ነበር ለዓለም ዙሪያ ሁሉ በጊዜው እና ወንጌልን እየሰበኩ ከሚዘሩት መነኮሳት ውስጥ አንደኛው መነኩሴ እግዚአብሔር ላከው ወንጌል እንዲሰብኩ ወደ አንድ ሰው እና ሄዶ ያን ሰው ሊያናግር ሲል ቋንቋውን አያቅም ግን ይናገራል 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 እና ሰውየውም ይመልሳል ይናገራል ወንጌል ነው የሚሰብከው በሰውየው ቋንቋ ግን ይሄ መነኩሴ የሚናገረውን ቋንቋ አያቅም እና ከዛ ጨረሰና ሄደ ከተወሰነ ጊዜ በኋላ ሲገናኙ ሰውየው በራሱ ቋንቋ ማውራት ጀመረ እና ይሄ መነኩሴ አይሰማም አይለማም ምክንያቱም ቅድም የሰበከው በምንድነው? ነው በመንፈስ ቅዱስ ስጦታ ነው ኢፍ ጋድ ዊልስ ደግሞ መንፈስ እንደወደደ ነው የሚለው ስለዚህ አሁን እኔ በቃ በፍሬንች የመናገር ስጦታ አለኝ ብሎ ፈረንሳይ ሀገር ቢሄድ አይሰራም እየሰማችው ነው እንደሱ አይደለም እንደሱ እንደወደደ መንፈስ እንደወደደ መግለጥን ለእያንዳንዱ ምን ይለዋል ይሰጠዋል ይላል ስለዚህ ትንቢት መናገር በብርቱ ፈልጉ ይልቁን ያለው ምንድነው በልሳን በጉባኤ ከመናገር በጉባኤ ትንቢትን መናገርን ፈልጉ ማለት ነው በልሳ መናገር አትፈልጉ ማለት ሳይሆን ስለ ጉባኤ ነው የሚያወራው ከኔ ጋ ናችሁ በጉባኤ በልሳን በጉባኤ መናገር ዋጋ የለውም የምትናገሩትን ሰውየው ሰምቶ አሜን ካላላችሁ በልሳን መናገራችሁ እዛው ላይ አንብት ምን ጥቅም አለው ይላል ስለዚህ መድረካችን ላይ አነሰሰሪ ሰዎች ለመንፈስ ቅዱስ ስጦታ በምንጸልይ ጊዜ በልሳኖቻችን መጸለይ ሰዎች ሌሎቹ የሚጸልዩ እንዲጸልዩ ማድረግ ኢንቫይሮንመንቱ ይረዳል ለሌሎቹ ጸጋው እንዲካፈሉ የኢምፓርቴሽን መንገድ ስለሆነ ማለት ነው ከዛ ውጭ ግን እየሰበክን በልሳን መናገር በልሳን ሰላምታ መሰጣጣት ሁሉ ኤክስትሪሚቲ ነው በጣም መጽሐፍ ቅዱሳዊም አይደለም ነካዋችሁ የለም በዚህ ትውልድ እንኳን ያለ አይመስለኝም ቆይተዋል እንደ ሱ አይነት ነገር አሁን እንኳን ያው ቅዝቃዜው ራሱ ብሷል ብሷል ድሮ በልሳን ሰላምታ ነበረ አሁን እንኳን በልሳን በቋንቋችንም ሰላም መባባል ከብዶን አለ ራሱ አሁን እንኳን በልሳን ሰላም ስትባባሉ ብናይ ዝም ምንላችሁ ይመስለኛል ችግር የለውም ለጊዜው ችግር የለውም ጌታ ስሙ ይባረክ እየተግባባን ነው እየጨረስኩ ነው ከዚህ ከጊዜ አንጻር ስለዚህ የጸጋ ስጦታ እዚ ላይ እንደሚለው መንፈሳዊ ስጦታ ይልቁንም ትንቢት መናገርን በብር ትፈልጉ ለምንድ ነው ጉባኤው ይታነጽ ዘንድ መንፈሳዊ ስጦታ የምትፈልጉ ከሆነ የእግዚአብሔር ቤተ ክርስቲያን ትታነጽ ዘንድ ምን በሉ ይላል ፈልጉ ይላል ለማነጽ እንዲበዛላችሁ ምን በሉ ፈልጉ ይላል የመንፈሳዊ ስጦታ የሚሰጠው የኔን ስም ለማጉላት ዝና ለማምጣት አይደለም ምን ለማድረግ ነው ነገሩ ምን ለማድረግ ነው ጉባኤውን ለማነጽ አንዳንድ ጊዜ በሮንግ ሞቲቭ ወደ እግዚአብሔር ልንመጣ እንችላለን በሮንግ ሞቲቭ ስንመጣ አምላካችን እግዚአብሔር በተሳሳተ ፍላጎት ወደ እግዚአብሔር ስንመጣ እግዚአብሔር ቸር ስለሆነ ስጦታውን ሳይሰጠን ይዘገያል ለምንድን ነው የሚዘገየው አሁን ቅድም ብያቸዋለሁ እኔ ለምሳሌ ቅድም አንድ ቃል ተጠቅም ያለው የትን ፍጭው ዱቄቱን አምጭው የሚለው እና እሱ መጀመሪያ የነበረኝ አስተሳሰብ ነው ፍሬያማ መሆን እፈልጋለሁ ለምንድ ነው ፍሬያማ መሆን የምፈልገው አባቴ በዛ እንዲከብር ነው ለምን አባቴ እንዲከብር እፈለግኩ ሞቲቭ ዲፕ ነው ጥልቅ ነው አደለ የሰው ፍላጎት መነሻ ፍላጎቱ ጥልቅ ነው እና አንድ እኔ መጀመሪያ ኮንፌስ ባደርግ ብናዘዝ መጀመሪያ እኔ መንፈሳዊ ስጦታንም ችሎታንም አቅምንም የምፈልገው በአጠቃላይ ያልተሳካ ህይወት አልፈልግም በግሌ ስኬት ለእኔ ጣወት ነው ማለት ነው መከናወን ለእኔ ጣወት ነው ልክ ነው እግዚአብሔር የተሳካ ህይወት እንድኖር ይፈልጋል የተከናወነ ህይወት እንድኖር ይፈልጋል ግን ለምንድን ምን ማለት ነው የተሳካ ህይወት ምን ማለት ነው የተከናወነ ይወት የህይወት ዓላማ ምንድን ነው የህይወት ዓላማ እኔ እንድኖር ነው የኔ መኖር ነው የህይወቴ ዓላማ ግቡ ኔ ነኝ መጨረሻው ስኔ ነኝ ወይ ያ ሁሉ ዲቴል ነገር ሳይገባችሁ ግን አንድ ነገር ህይወታችሁ ዝም ብሎ ምናምንት የሆነ ኢምፓክት ለስ ሆኖ ምንም ውጤት የማያመጣ ምንም ትርጉም የሌለ ሆኖ እንዲያልፍ የማትፈልጉ ከሆነ አክቹዋሊ እነዚህ ሰዎች ናቸው ትምህርት ቤት እያሉ መንፈሳዊም ባይሆኑ የሚያጠኑ ነጋዴ ሆነው የሚሰሩ የመንግስት ሰራተኛ ሆነው ታታሪ የሚሆኑ በህይወታቸው ሚኒንግ የሚፈልጉ ሰዎች ናቸው ትርጉም የሚፈልጉ ሰዎች ናቸው ለዘብተኞች ጎታቶቹ እነሱ ደግሞ ለህይወት ትርጉም የማይፈልጉ ሰዎች ናቸው ህይወት ራሱ ለእነሱ ሸክም የምትሆናባቸው በቃ ኑሮ መሞት ብቻ ቀን የሚቆጥሩ ሰዎች አሉ ግን ደግሞ ህይወትን እንደዛ መቀበል ማይፈልጉ ሰዎች አሉ ሮንግ ሊሆን ይችላል ሞቲቫቸው ግን አንድ እውነታ ምንድነው እግዚአብሔር ከነሱ ጋር የሚስማማው አዎ እግዚአብሔር ለውድቀት አልፈጠራቸውም አዎ እግዚአብሔር ለድርቀት አልፈጠራቸውም። አዎ እግዚአብሔር ለኪሳር አልፈጠራቸው ግን የህይወታቸው ፐርፐዝ ግን ምንድን ነው ስለዚህ መጀመሪያ ሪሊያን ከመፈለግ ነው በቃ እኔ ማየት ማልፈልገው ያለ መስማት ማልፈልገው በህይወቴ ያለ መኖር ማልፈልገው ነገር አለ በህይወቴ ተማሪ ከሆንኩ ጎበዝ ተማሪ መሆን እፈልጋለሁ አገልጋይ ከሆንኩ ውጤታማ አገልጋይ መሆን እንፈልጋለሁ ማረገውን ነገር ሁሉ እንዲሆንልኝ እንፈልጋለሁ ያ ትክክል ነው ወይ ጥያቄ ምልክት ላይ ነው እየሰማች ነው በዚሁ ሞቲቭ እግዚአብሔርን ኳ አይቀር እንደንትና ነው ማገልገል መፈልገው ከማን አንሽ የሚባላል አደለ በዛ ሞቲቭ ግን እግዚአብሔር አያግሪ አግሪ ት ዩ ቢ በት ሞቲቭ ይላል ስለዚህ እግዚአብሔር አንኳኳ አላሰናብትህም አንኳኳ አልሰጥህም አላሰናብትህም? አልሰጥህምም ከዛ እፈልገዋለሁ እፈልጋለሁ እፈልጋለሁ ከዛ ትፈልጋለህ አንድ ነገር ሲያበራ ትፈልጋለህ አንድ ነገር መጨረሻ ላይ እፈልጋለሁ ስል የነበርኩት ጌታ ሆይ ባትሰጠኝም ግድ የለኝም ስል ሰጥቻለሁ ባትሰጠኝም ግድ የለኝም በዛ መፈለግ ሂደት ውስጥ በዛ ወደ እግዚአብሔር መቅረብ ሂደት ውስጥ አሁን የእግዚአብሔር ልብን ትረዳታላችሁ ቅርብ ስትሆኑ ነው የምትረዱት እግዚአብሔር ቅርብ ስትሆኑ ነው ሮንግሊን ፈልጉት ራይትን ፈልጉት ብቻ ወደ እግዚአብሔር ቅረቡ ጌታ ስሙ ይባረክ ጎናችሁ ያለውን ሰው ብቻ ወደ እግዚአብሔር ቅረብ በሉት ያበራልሃል ሃሌሉያ ቃ በሮንግ ሞቲቭም ይሁን ብቻ ከእግዚአብሔር እንደምታገኙ ብቻ ወቁና እግዚአብሔርን ስትማጸኑ ስትማጸኑ እግዚአብሔር ለምን እንደዘገየ ታቃለ ለምን እንደማልሰጥ ታቃለ ምን አይነት ልብና አቋም እንዳለ ታቃለ ስለዚህ ልባችሁን አቋማችሁን መንገዳችሁን ሲያሳያችሁ አይ በቃ እንደዛማ ከሆነ እኔ ባትሰጠኝም ወደሚለው ስትመጡ ትክክለኛ ስፍራ ላይ መጣችሁ ማለት ነው ይህ መጀመሪያ በቸልተኝነት ባሰጠኝም ያላችሁት አይደለም ልክ ሙሴ መጀመሪያ ላይ የሚያድናቸው መስሎት ተነስቶ ገደለው ይላል መጨረሻ ላይ ሄድና አድን ሲባል አረ በምትልከው ሰው እጅ ላክ አለ እንዲድኑ አይፈልግም ይፈልጋል እንዲድኑ አይፈልግም እስራኤል ሙሴ አይፈልግም ነበር ነፃ እንዲወጡ አይፈልግም ነበር ፍላጎቱ አልነበረም ግን አሁን ልቡ ተቀይሯል አሁን የሱስ ስም የሱስ ዝና የሱ ማንነት ጉዳይ ሳይሆን በቃ በሌላ ሰው ለምን አታደናቸው ማንነው መዳናቸው ነው ያንኮ በኋላ ታዩታላችሁ ከጻፍከው የህይወት መጽሐፍ መዝገብ ስሜን ምን በለው አለ ደምስ ሰው አለ ስለዚህ ሞቲቩ ምን ያህል ኮሬክትድ እንደሆነ ሙሴ በጊዜ ሂደት ታያላችሁ ኤኒዌይ ግን ምንም ይሁን ምን መፈለግ ጀምሩ ከማይፈልግ ሰው የሚፈልግ ሰው ይሻላል ጎናቸው ያለውን ሰው ከማይፈልግ ሰው የሚፈልግ ሰው ይሻላል ሳይሞክር ቁጭ ካለ ሰው ሞክሮ የወደቀ ሰው ይሻላል እጅን ታጥቤ ርህ የምን ስተት የምን ውድቀት የምን መታማት የምን መተቸት ዝም ብዬ ጎመን በጤና ብዙች ሰዎች ብዙዎች በመንፈስ ቅዱስ ጸጋና ኃይል እንዳያገለግሉ ራሱ ማለት በሆነ በሆነ አካባቢ ያሉ አንዱ ችግሩ አሁን እንደዚህ ብዬ ሳገለግል ሲያይ እንትና ምን ይለኛል ይላሉ ቁጭ ብሎ ቤታቸው ይታያቸዋል አይቶ ሰው ሰው እኔ የሚታየኝ ሰው አሁን ራሱ እያገለግል የሆነ መላእክት የሆነ ሰው ቤት ገብቶ የሰው ልብ ሲቀይር ነው የሚታየ የሆነ ቁጭስ ብሎ ሲገመግመኝ ለምን ይታየኛል አይታየኝም በቃ ለምን ይታየኛል የሆነ ሰው ሲገመግመኝ የሆነ ሰው አስተያየት ሲሰጥ የሆነ ሰው ሲቃወመኝ የሆነ ሰው እኔ ምን አገባኝ ስለዛኛው ሰው እኔ የተላኩለት ሰው አለ ይሄ ስጦታ የተሰጠው ለሆነ ሰው ነው ጌታ የመስገር ደሊቨር አለ ደሊቨሪ አገልግሎት አለ አደለ በቃ በየቤቱ ብዙ ቤት አለ ደሊቨሪ አገልግሎት የሚሰጡ ሰዎች በየቤቱ እየገቡ እየሞከሩ አይሄዱም የተላኩበት ጋር ነው የሚሄዱት ተላክ ነው ለሆነ ሰው ተልከናል ለሆነ ሰው ፈውስ ባልሆን ለሆነ ሰው መጽናናት ባልሆን ለሆነ ሰው በረከት ባልሆን ለሌላ ሰው ግን በረከት ነኝ ጌታ ስሙ ይባረ ለሌላ ሰው መንፈሳዊ አባቱ አይደለሁም ምኑም አይደለሁም ፓስተሩም አይደለሁም በቃ አይደለሁም ግን ለተላኩለት ሰው ግን ነኝ ጌታ የሆነ ኦርጋናይዜሽን አስቦ ሰውም ማኅበራዊ ነገር አስቦ ይከስራል እንደዛ ብላችሁ አትክሰሩም ቤተሰብ ምን ይለኛል አገር ምን ይለኛል የባለውን ይበላ እንዲህ አይገለበጥም እንዲ ከፈለገ እኔ በሀገር እኔ ከስራለሁ እንዲ በምን ይለኛል የከሰረ ህይወት እኖራለሁ እንዲ ክብለጌታ ይሁን ስለዚህ አለመፈለግ በሽታ ነው አፒታይት ማጣት ለመንፈሳዊ ነገር ጎናቸሁ ያለውን ሰው አለመፈለግ በሽታ ነው በሉት በሉት በደም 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 መንፈሳዊ ነገር አለመጠማት በሉት አለመራብ በሽታ ነው በሉት አባታችን ደግሞ ቸር ነው እንዳልኩት ያስተካክለናል ወይኔ መጀመሪያ በጮህ ጊዜ የሆነ ነገር ቢያደረግ ኖሮ ከባድ ነበሩ በጣም አጠፍቼም ጠፍቼም ነበረ ግን ቸር ነው ሳይሰጥም ሳያሰናብትም ያቆያቸዋል እና ብዙዎች ኮምፕሌንት ታደረጋላችሁ ለመንኩት አይሰጠኝም ስንት ጊዜ እኮ ጸለይኩኝ ስንት ጊዜ ጸለይኩኝ ስንት ጸለዩ አሁንም ጌታ ስሙ ይባረክ አሁንም ፈልጉ አሁንም አንኳኮ አሁንም ጠይቁ አታቁሙ ግን እየሰማችሁ እግዚአብሔርን እያደመጣችሁ እግዚአብሔርን ወደ እርሱ እየቀረባችሁ አሁን አንዳንዶቻችን ችግራችን ደግሞ መጮህ ብቻ ነው ችግሩ ስሙ እግዚአብሔርን መስማት ስሰሙ እኮ ስጦታውን ላይ ነግራችሁ ይችላል ችግራችሁን ይነግራችኋል አሁንም እንደገና ታንኳኳላችሁ መር ባንኳኳችሁ ቁጥር እየቀረባችሁ ትሄዳለ መር እየቀረባችሁ ትሄዳለ እየቀረባችሁ ስትሄዱ ያኔ በቃ ለዛ ስጦታ ያን ስጦታ ለመቀበል ነፃ ስጦታ እኮ ነው ግን እግዚአብሔር እንድንጠፋ አይፈልግም በተለይ በቃ ያ ልብ ካለን ማለት ነው ብዙዎቹ ተጎድተዋል ጠፍተዋል ስለማይወዳቸው አይደለም ግን አንዳንዴ መጥፎ ጭቅጨቃ ያውልህ ብላው አፈር ብላ እስራኤልን ብሏቸዋል ብሎ አፈር ያብላችሁ ብሏቸዋል ነዘነዙት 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 እና ብሉ አፈርም አብላችሁ ብሉ ብሎ እዛው ቀሩ ሪሊ እንደዛ ነው ያረጋቸው ለነፍሳቸው ምን ላከባቸው ይለ? ክሳት እና ያን ስጋ የበሉ ሁሉ ምን አላሉም አልገቡም እዛው የቀሩት ቢቀርባቸው ኑሮ የማይሰማ ማንኳኳት ማለት ነ ስንጸል በዛ ሁኔታ ከሆነ መፈለግ መልካም ነው መፈለግ ይህነው ጸሎት በትክክለኛው መንገድ ከጸለይ ነው ጸለይን ከምንቀበለው ይልቅ ከእግዚአብሔር ጋር የምናሳልፈው በረከት ይበልጣል አንድ ጊዜ አንድ ሰው ሲናገር ሰ ይሄ የሚሰጧችሁ መድኃኒት አለ ብዙ መድኃኒት ምንም ዋጋ የለውም ከመድኃኒቱ ይልቅ መድኃኒቱን የምትውጡበት ውሃ ይፈውሳችኋል አለ አንድ ሰው ማለት ውሃ ብዙ ሰው አይጠጣ ማለት ለመድኃኒት ግን ሲል ጠዋት በቀን ሶስት ጊዜ መድኃኒቱን ዋጠው ሲለው ሶስት ጊዜ ውሃ ይጠጣል እና ምን ሰውየው የፈወሰ መድኃኒቱ ሳይሆን በቀን ሶስት ጊዜ ምን መጠጣት ዋ መጠጣት ነው አለ እና ወደ እግዚአብሔርም በጸሎት ስንመጣ በጸሎት ከምናገኘው በረከት የሚበልጥ ራሱ በረከት አለ ፕሬየር ራሱ ማለት እኛ የሆነ ነገር ፈልገን ይሆናል እየጸለይን ያለ ነው እሱን ስናገኝ ከምናገኘው ይልቅ በጸሎት ከእግዚአብሔር ጋር የምናሳልፈው ጊዜ ልክ እንደውኸው ይባርከናል ጌታ ስሙ ይባር ይፈውሰናል ስለዚህ ፊቱን መፈለግ በጣም አስፈላጊ ነው መንፈሳዊ ስጦታን ይልቁን ትንቢት መናገርን በብርቱ የምንበሉ ፈልጉ ስጦታ ደግሞ በጥያቄ የሚገኝ ነው በብርቱ መፈለግ ማለት በጸሎት ነው የምንፈልገው ጸሎት ሰፊ ነው ለምሳሌ አንዱ ይሄ ዛሬ እየሰማን ያለ ነው ለጸሎት ያዘጋጀናል ጸሎት ዝም ብሎ ያለ የሆነ ጸሎት ጥቅም ስለሌለው ማለት ነው ጌታ ስሙ የተባረከ ይሆን ጳውሎስ ይሄን ነው እንግዲህ የሚለው ጳውሎስ ለመጣና መንፈሳዊ ስጦታን ላካፍላቸው ወዳለሁ ሲል ይሄን እስካሁን ያወራ ነው ማለቱ ነው ጌታ ስሙ የተባረከ ይሁን ምሳሌዎችን በኋላ አይቲንክ ብናይ ሁለተኛው ላይ አያምልጣችሁ በጣም ድንቅ መጽሐፍ ቅዱሳዊ አፕሊኬሽኑን እንመለከታለን እንመለከታለን ከጊዜ አንጻር ለምሳሌ የሙሴንና የኢያሱን መመልከት ይቻላል ሙሴና ኢያሱን መመልከት ይችላልን ኢያሱ ሙሴ በእግዚአብሔር የተጠራ ነው ኢያሱም በእግዚአብሔር የተጠራ ነው ነገር ግን ሙሴ ወደ እግዚአብሔር የሚሄድበት ወይም የሚሞትበት ጊዜ ሲደርስ እግዚአብሔር አምላክ ለሙሴ ፈቃዱን ገለጠለት እና ምን ማድረግ እንዳለበት በኋላ እንዴት ኢምፓርቲሽን እንዴት ይመጣል በወሬ መሀል በተወሰነ በተወሰነ እያካፈልኳችሁ ነው ግን በደንብ ሳመራይዝ አድርጌ እኔንም የጠቀመኝን ብዙ ህዝብም እየተጠቀመ ያለበትን ነገር አካፍላለሁ ጌታ የተባረከ ይሁን ስለዚህ መንፈሳዊ ስጦታ ይበዛልናል ማለት ነው መንገዱን ካወቅ ነው ለምሳሌ አንዱ እንደዚህ ያለ ጉባኤ ውስጥ መገኘት መገኘት ጉባኤ ውስጥ መገኘት መንፈሳዊ ስጦታዎች የሚሰሩበት ጉባኤ እውነተኛ ማለት ነው ውሸት ደግሞ ከሆነ ያው ወደዛውን ሄደውና መንፈሳዊ ስጦታዎች ያሉበት የሚሰሩበት ጉባኤ ውስጥ ስንገኝ እጅ ባይጫንብንም በጉባኤ ለምሳሌ በአርብ እየተናገርኩ ነበረ ሳኦልን ሳሙኤል ምናለው አለው ወደዛ ስትሄድ በዛ ተራራ የሚወርዱ እንቢልታ ይዘው ከበሮ ይዘው ትንቢት የሚናገሩ የነቢያትን ጉባኤ ታገኛለህ አለው በዛ መንፈስ ቅዱስ ይወርድብሃል አለው ጉባኤ ማለት እሱ ነው መንፈስ ቅዱስ የሚሰራበት ጉባኤ እንደ አገልጋይ ቁጭ ማለት የሌላ ቸርች አገልጋይም ቢሆን ብልጥ ከሆነ እንደዚ አይነት ጉባኤ ላይ ሄዶ ጀስት በዲስፕሊን ማለት ነው ሳይረብሽ ሳይበጠ አንዳንዱ እኔ ነብይ ነኝ ብሎ እንደዚህ ብሎ ነው የሚመጣው ነብይ ነኝ ማለት እዚህ ያሉትን መስተንግዶዎቹን ምኖች እኔ ነብይ ነኝ እኔ በሱ አይደለም ሀምብል ዮርሰልፍ ነው የሚለው ራስን ምን አድርግ ነው የሚለው ዝቅ አድርግ ጸጋን ትቀበላለ ስለዚህ ጸጋን ለመቀበል በሂዩሚሊቲ ማለት ነው በዛ ጉባኤ የዛን ቤተ ክርስቲያን የነዛን አገልጋዮች ነገር ሁሉ ሪስፔክት አድርጎ አክሰፕትም አድርጎ በትህትና እዛ ጉባኤ ላይ መካፈል በኋላ ይሻላል መካፈል በእናንተ ህይወት ሆኖ የማያቅ ነገር ከዛ በኋላ ሲሆን ታየታላቸው ደሴም የሆነ ካሪዝማ እናንተ ጋር ታያላችሁ ተመሳሳይ ነገር ማለት እዛ ጉባኤ ያያችሁት እዛ አገልጋይ ላይ ያያችሁት ነገር እናንተ የግል ህይወት ላይ የእናንተ አገልግሎት የእናንተ ነገር ላይ ሲመጣ ታዩታላችሁ ብዙ ጊዜ ግን ሰዎች በብልጣብልጥነት የሚገኝ ይመስላቸዋል በመጮህ የእግዚአብሔር ሰው ቅባት እፈልጋል እንደሱ አይደለም ጋ ነውስ እግዚአብሔር ያቃል እፈልጋለሁ ቅባት በአንተ ላይ ያለ ሰባት ጥፍ በእኔ ላይ ይውረድ ምናምን ነው በቃ ኖ መንገድ አለው መንገዱ የመጀመሪያው ሁሚሊቲ ነው ሁሚሊቲ ነው ጸጥ ብሎ በጥሞና የተተኩ ሰዎች ብልጣ ብልጦች አይደሉም አሁን ጊያዝ አልተካውም አይደለም አልተካውም በብልጣ ብልጥነት አይሆንም ስለዚህ ትሁት በሆነ በተሰበረ ልብ በሚቀበል ልብ ኦፕን በሆነ ሀርት እንደዛ ባሉ ጉባኤዎች እውነተኛ በሆኑ ማለት ነው ጉባኤዎች ስትገኙ የማታዩት ነገር ኢምፓርቲ ያደረግባቸዋል እጅ ሲጫን የበለጠ እስኪ የዚህ ቤተክርስቲያን አባላቱ ናችሁ ህልም እያያችሁ ያላችሁ ሰዎች እጃችሁን አሳዩኝ እጃችሁን አሳዩ ህልም እያያችሁ ያላችሁት ካሜራ አሳያቸው ለሚያዩት ቲቪ እያዩ ላሉ በደንብ አንሱት በደንብ በደንብ አንሱት እናንተ ሁሉ ህልምታ ያላችሁ ራይ ያላችሁ የዚህ ጉባኤ ሀብት እናንተ ተካፍላችሁታል ማለት ነው እንዲህ ባለ ጉባኤ በመገኘት ምክንያት ክብር ለጌታ ይሆን አዌር ከሆነን ኦፕን ከሆነን ሁልጊዜ የጸጋ መካፈላል ክብር ለጌታ ይሆን ሰው ፌል ማድረግ የለብንም ማለት ነው እየተገባባን ነው እያወራን ያለ ዘሁልቅ ዘሁልቁ ምራፍ 27 ችን ብቻ ንብቤ ወደ ጸሎት እንሄዳለን አይ በኋላ ቀጥላለሁ ዘሁልቅ ምራፍ 27 ቁጥር 18 ክብር ለስሙ ይሁን እየተበረካችሁ እንደሆነ አምናለሁ ቋሚም የሆነ ነገር በዚህ ጊዜያዊ የጸሎት ጊዜ እየወሰዳችሁ ነው ብዬ አስባለሁ ክብር ለስሙ ይሁን እግዚአብሔር ትህትናችንና እርስ በርስ መዋደዳችን በጣም ያከብረዋል ለዛ ነው እግዚአብሔር በሰው በኩል ብቻ መስራት የሚፈልገው ራስህ ልከ ቀባኝ ራስ መላክን ልከ እኔ ከማንም አልፈልግ የሚል ጸሎት ሰምታችሁ ታውቃላችሁ? እኔ ከማንም አልፈልግም ማንም አላስነሳኝም እግዚአብሔር ማይወደውን ነገር አሁ ሰዎች አምላክ አይደሉም ሰዎች ምንጭ አይደሉም ግን እግዚአብሔር የሚሰራው በሰዎች በኩል ነው በማን በኩል ነው የሚሰራው በሰዎች በኩል ነው ሰውን ማክበር ስንጀምር ነው መክበር ምን ጀምረው የእግዚአብሔርን ቬዝሎች ማክበር ይኖርብናል እና ይሄ ብሎ የተበላሸ የእግዚአብሔርን ስርዓት የማያቀ እኔ ማንም አይደለም እኔ ማንም አይደለም የጳውሎስ ኮት ይደረጋል ብዙ ጊዜ ጳውሎስ ኮት በሰው እጅ ነው የተቀባው በቤተ ክርስቲያንም ነው የተለየው ኢየሱስ ጎዳና ላይ ተገናኝቶት ግን ወደ ማን የላከው ወደ ሰው የትም ይገናኝህ ወደ ሰው ነው የሚልክህ ራሱ የትም ይገናኝህ ከፈለገ በብርሃን ከፈለገ ዙፋን ላይ ተቀምጦ ይገናኝህ ወደ ሰው ነው የሚልክህ ወደ ሰው ወደ ሳምበዲ ነው የሚልከ በቃ ኢየሱስ ነው ይሄ ጎዳና ላይ ቢያስደናቂ በሚያሳውር ብርሃን ተገናኝቶት አልጨረሰም እዛ ላይ የምታሳድደኝ እኔ ኢየሱስ ነኝ ብሎ ዝም ያለው በኋላ ግን ምናለው በቃ ራይ ያሳየው የሆነ ደቀ መዝሙር መምጣት አለበት እጁን መጫን አለበት በሱ ላይ መጸለይ አለበት መንፈስ ቅዱስ እንዲሞላበት አይኑ እንዲያይ በኋላ ደግሞ ቤተክርስቲያን ለትልከው ይገባል ትልቁን ሐዋርያ አርብ እየተናገርኩ ነበር ትንሹ ደቀ መዝሙር ነው ያስነሳው እና አንተ ማን አንቺ ማንሽ ምብል ዩርልፍ እግዚአብሔር የበለጠ ፀጋውን ያበዛልል በቃ የበለጠ ራስ ትትና ሞኝነት ግን ማለት አይደለም ጅልነትም አይደለም አንዳንዴሱ ደግሞ ይምታታል ዘውልቁና አወጣችሁ 2ሰባት ነው አይደል ያልኳችሁ ከቁጥር 18 እስከ ምን ዋ ይሄም ብለን እንጨርሳለን እንጸልያለን ዛሬ አንድ ሰው ኢምፓርቴሽን እንዲያገኝ እንጸልያለን ሃሌሉያ የማለዳው ፕሮግራም እንዲህ አይነት አገልግሎት ረዥም ሰዓት ነው የሚፈልገው በነገራችን ላይ ትንሽ አጠር ይላል ለዚህ አገልግሎት ማለት ነው ቢሆንም ግን ጌታ ይረዳናል ሃሌሉያ ቁጥር 15 ልጀምረው ሙሴሙሴም እግዚአብሔርን እንዲህ ብሎ ተናገረው የእግዚአብሔር ማህበር እረኛ እንደሌለው መንጋ እንዳይሆን በፊታቸው የሚወጣውን በፊታቸውም የሚገባውን የሚያስወጣቸውን የሚያስገባቸውን ሰው የስጋ ሁሉ መንፈስ አምላክ እግዚአብሔር በማህበሩ ላይ ይሹመው ጸሎት ነው ምክንያቱም መሄጃው ደርሷል ማለት ነው ሙሴ ነው ይህን ያለው እግዚአብሔርም ሙሴን አለው መንፈስ ያለበትን ሰው የነዌል ልጅ ኢያሱን ወስደ እጅህን በላዩ ጫንበት በካህኑ ባላዛርና በማህበሩ ሁሉ ፊት አቁመው እነርሱም እያዩ እዘዘው ጌታ ሱም ይባረግ እስከዛ ፓስተር አረጋ አንደኛ ዜና 16 ቁጥር 27ን ትንሽም ደግሞ ከፍ ብለ ስራ 27 ነው ትንሽ ወደ ከፍ ብለ ታነበዋለህ እኔ ይሄን እያነበው አዘጋጀ ሱ እንደዚህ ይላል ከዛ መንፈስ ያለበትን ሰው የነዌል ልጅ እያሱን ወስደህ እጅህን በላዩ ምንበልበት ጫንበት በካህኑ ባላዛርና በማህበሩ ሁሉ ፊት አቁመው እነርሱም እያዩ ዘዘው ሙሴ ተቸግሮ ሊሆን ይችላል ካሌብም አለ እያሱም አለ እግዚአብሔር ግን ማንን እንደጠራና እንዳዘጋጀ ያውቃል ክብር ለጌታ ይሁን የእስራኤልም ልጆች ማህበር ሁሉ እንዲታዘዙት ከክብርህ አኑርበት ይላል ከክብርህ ምን በልበት ይላል አኑርበት ኢምፓርት ሂም ነው ሚላ ማለት ሙሴን የእስራኤል ልጆች ሁሉ እየታዘዙት ያሉት እየሰሙት ያሉት እየተከተሉት ያሉት በተፈጥሯዊ መስህብ እና በተፈጥሯዊ ችሎታው አይደለም ማለት ነው ልክ ለአንተ እንደሚታዘዙ ለሱም ይታዘዙ ዘንድ በአንተ ላይ ያለውን ስፒሪት ኦፍ ኤክሰለንስ ስፒሪት ኦፍ ዲግኒቲ ስፒሪት ኦፍ ግሎሪ እሱ ላይ ምንበልበት ይላል አኑርበት ይላል ይኖርባችሁ በጌታ በኢየሱስ አያችሁ ተደማጭነት ተሰሚነት መሪነት ሞገስ ይፈልጋል ካሪዝማ ይፈልጋል ያ ካሪዝማ ግን የመንፈስ ቅዱስ ስጦታ ነው ስለዚህ በአንተ ላይ ያለውን ክብር አካፍለው እሱ ላይ ኢምፓርት አድርግበት አንተ ላይ ግሎሪ አለ ክብር አለ አለ ክብር ለጌታ ይሁን መሪ የሚያደርገው ሞገስ የሚሰጠው ተደማጭነት የሚሰጠው እየሰማችሁ ነው ወይ ከኔ ይሄ ክብር የሚለው ክብር የሚለው ግርማ ተደማጭነት አስፈሪነት የመሪነት ክብር ማለት ነው በደንብ ስተነትኑት ይሄን ነው ይሄ ደግሞ ከእግዚአብሔር የሚገኝ ነው እግዚአብሔር ለሰው ምን የሚያደርገው ነው የሚሰጠው ነው ስፒሪቹዋል ጊፍት ነው ሰዎች ወደ ጠንቋይ ቤት የሚሄዱት ስፒሪቹዋል ጊፍት ለማግኘት ነው ምን አይነት ስፒሪቹዋል ጊፍት ሞገስ የሚያገኙበት ስም ሁሉ አለው የጠንቋዮች የሚሰጡት ስም አለው ደብተራዎች ሞገስ እንዲኖረኝ ሰው እንዲሰማኝ ንግግር ሳደርግ ብለው ሄደው ባለስልጣናቶቹ አንዳንዶቹ ያደርጋሉ በነገራችን ላይ ሰይጣን ከየት ወሰደው ከእግዚአብሔር አሰራሩን ማለት ነው የምንካፈለው ነገር ነው ማለት ነው ምን የምንለው ነው የምንካፈለው ከእግዚአብሔር የምንቀበለው ነው ግን የሆነ ሰው ላይ ደግሞ ካለ መካፈል እንችላለን ማለት ሰው ላይ ያለ ሁሉ መካፈል ምንችለው ነው ከጥሪ ውጭ ሃሌሉያ ጥሪ ኮ ይለያያል አሁን ው በጣም እንደው ይሄን ቴሌቪዥን በአጋጣሚ የሚሰማ እግዚአብሔር የጠራው ሰው ይጠቀማል ብያ ምናለሁ ይወላቸው አሁን ጥሪ የሚለውንና ስጦታ የሚለውን በኤልያስና ኤልሳ ህይወት ማየት ትችላላቸው ኤልያስ ጥሪ አለው ያ ጥሪ የዘላለም ጥሪው ከኤልሳ የተለየ ጥሪ ነው በጥሪ አንድ አይደሉም በነገራችን ላይ ዳትስ ተመሳሳይ ነገር ፌስ ያላደረጉት በስጦታ ግን ስትሄዱ ሁልጊዜ አሁን የሚጠቀሰው ኤልሳ ሳይሆን ሁሌ የሚጠቀሰው ማን ነው ኤልያስ ነው በኋላም ይመጣል የተባለው ማን ነው ኤልያስ ነው ከኤልሳ ይልቅ የከበረ ጥሪ ያየንበት ማን ነው ኤልያስ ነው ግን በስጦታ ብታዩ ግን ስምንት የነበረውን ታምራት ኤልያስ ስምንት ያደረገውን ኤልሳ 16ድ ነው ያደረገው ጥሪያቸው ግን እንደዛ አይደለም ጥሪያቸው ልዩ ነው የኤልሳ ጥሪ እና የኤልያስ ጥሪ አንድ አይነት አይደለም ግን ደብል ፖርሽን ኦፍ ኤላጂያስ ጊፍት ካሪዝማ ግን ተሰቶታል ደብል ፖርሽን ነው የተሰጠው ከኔ ጋ ናቸው ወይ ስለዚህ ይቻላል ማለት ነው ኤልያስን መሆን አይቻልም የኤልያስን ስጦታ ግን መካፈል ይቻላል አሌሉያ። ከዛ ሲመለስ ልክ ኤልያስ እንደከፈለው እሱም ዮርዳኖስ እንከፈለ ኤልያስ የሞተ ሰው አንድ አስነስቷል እሱ ሁለት አስነሳ አንድ የተራበ መግቧል እሱ ሁለት መገበ ክብር ለጌታ ይሁን ዛሬ አንድ ሰው ይውረድበት በጌታ በኢየሱስ ከዛ ውጤቱን ብታዩት ዘዳግም ላይ ደግሞ አስገራሚ ነገር ነው ሙሴ እጁን ሲጭን ሁለት ነገር ነው በእያሱ ላይ መጣው አንደኛ የመሪነት ክብር ግርማ ሞገስ ተቀባይነት ሁለተኛ ደግሞ እንደገና ዊዝደም የመሪነት ዊዝደም ሌሎችም ይኖራሉ ግን መጽሐፉ ላይ የተጠቀሰ ነው ፓስተር አንብበው ዜናን አንደኛ ዜና ምዕራፍ 16 ቁጥር 22 የቀባዋቸውን አትዳስሱ በነቢያቴም ክፉ አታድርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም ስለ እነርሱም ነገስታትን ገሰጸ ምድር ሁሉ እግዚአብሔርን አመስግኑ እለት እለት ማዳኑን አውሩ ክብሩን ለአሕዛብ ታምራቱን ለወገኖች ሁሉ ንገሩ ስሙ በደንብ አሁን እግዚአብሔር ታላቅ ምስጋናውን ብዙ ነውና በአማልክትም እግዚአብሔር ታላቅ ምስጋናው ብዙ በአማልክትም መሃል የተፈራ ነው ስለዚህ መፈራት መከበር ግርማ ታላቅነት የማን ባህሪ ነው እግዚአብሔር እሺ የአሕዛብ አማልክት ሁሉ ጣዖታት ናቸው እግዚአብሔር ግን ሰማያትን ሰራ ክብርና ግርማ በፊቱ ኃይልና ደስታ በስፍራው ውስጥ ናቸው ክብርና ግርማ በፊቱ ኃይልና ደስታ ደስታ በስፍራው ውስጥ ናቸው በስፍራው በሱ ባለበት ግሎሪ and honor አር ኢን his ፕሬዘንስ ነው የሚለው strengths and gladness are in his places ከሱ መገኘት የሚገኙ ናቸው ቅባት ናቸው ማለት ነው ከመገኙ በመገኘት ውስጥ ሆነን የምናገኘው ነገር ሁሉ የምንቀባው ነገር ነው ማለት የሚሸጋገርብን ነገር ነው ግሎሪ ን ኦነር አር ን ሂዝ ፕሬዘንስ ስለዚህ ጅንጭ አንበትና በእኔ ፕሬዘንስ ግሎሪ ግሎሪና ኦነር አኑርበት አለ ዛሬ አንድ ሰው ይኖርበት በጌታ በኢየሱስ ስም ይሆንላችሁ በጌታ በኢየሱስ ስም ዘዳግም 34 ቁጥር 9 እንደዚህ ይላል ሙሴም እጆቹን ስለ ጫነበት ቅድም ዘውልቅ ላይ ያለው ማለት ነው ሙሴም እጆቹን ስለ ጫነበት አሁን ውጤት ነው የምናየው የነኖዌ ልጅ የጥበብን መንፈስ ተሞላ የነኖዌ ልጅ የምን መንፈስ ተሞላ የጥበብ መንፈስ ተሞላ ይቀጥልና እሱ ብቻ አይደለም የእስራኤል ልጆች ታዘዙለት እግዚአብሔርም ሙሴን እንዳዘዘው አደረጉ ልክ ሙሴን እንዳዘዘው እያሱ ሲናገራቸው እንደዛው አደረጉ ሳመሪ ነው እዚህ ጋር የሚናገረው በዚህ ሰዓት አይደለም እጆ የተጫ ነው እየሰማችሁ ነው ዘዳግም ስለሆነ የተደረገው ነገር ነው የሚናገረው መቼ ነው በዘውል ቁምራፍ ሰባት ላይ ሙሴን እግዚአብሔር እንደዚህ ያለው እሱ ነው የሚተካ ስለዚህ አንተን እንደሰሙ ይሰሙት ዘንድ አንተ እንዳደረክ ያደርግ ዘንድ በአንተ ላይ ያለውን ክብር ኢምፓርት አድርግበታል ዘዳግም ላይ ግን ሲተነትነው ነው ምን አለ ሙሴ እጁን ስለጫነበት የጥበብን መንፈስ ተካፈለ ልክ ሙሴን ይሰሙት እንደነበር እስራኤል ሁሉ ታዘዙለት ይላል በጌታ በኢየሱስ ስም ዛሬ ጸል ያለው እንዲህ አይነት ናፍቆት ላለው ሰው እንዲህ አይነት ረሃብ ላለው ሰው ይውንላችሁ በኢየሱስ